ለአንቺ ብቻ ሴት ይሆነች ሴት ሲያሸንፍ አይደለም ለሁሉም ሰው የሚሰጠው አንድ አይነት ነው ላይክ ዋንጫው ከተሰጠ ለሁሉም ሰው ይሄ ነው ዋንጫው ስም ብቻ ነው የሚጻፈው እንጂ ይሄ ነው ለሁሉም ከዛ ለኮንትሪቢተር ሲሆን ደግሞ ፕላክ አራት ማዘን ለንትና ለንጉሱ የተሰጠው ማለት ነው

ለዛ መጀመሪያ ያዩት እንትናቸው ሰባ ደረጅ ነውት አዲስ ዘቤ ያለ አዲስ ዘቤ የመጀመሪያው እንትን ልክ እንደተነገረን ማለት ነው ዋንጫው ምናምን ሳይመጣ በፊት እዛን ቀርባችሁ ነበረ ግን ከዛ በኋላ ነበራቸው ሆነ ትን ነበራቸው ብዙ ነገር ኤክስፐሪመንት አድርጓል መዋዘ ጥሩ ነው አሚኒ ነው ክሬቲቭ ማይንድ ሲኖርህ እንደዚህ አይነት ስራዎች የምትሰራ ሰው ስትሆን ሁሉንም ነገር ትሞክርና ከዛ ሰው ተቀባይነት ያገኘው አንተን ደግሞ ኮንፈርት ሰጥቶ ምናም በደንብ የምትሰራው ነገር ላይ ሳታስበው እንደዛ አደለ ሁሌ ዲስከቨር የሚደረገው ሰው ዘጣኞችም ምኖችም አንቺ ብዙ ስራ ሞክረሽ ነበር ንትን ከማለትች በፊት እኔ አልሞክር የመጀመሪያችማይኮሊንግ አቀዋለው ከዱ ጀምሬ አክ ብዙ ቦታ ማብርቸዋለሁኝ ጋዜጠኛ መሆን ነበር ምፈልገ ያው የመጀመሪያ መርጫ ዊርድ አለ ግን ሁኢትዮጵያ ውስጥ ጋዜጠኛ ፈልጎ ማለት ምን አነሳሳሽ ስር መሰረቱን ይዘ ብድ ሊያነሳሳ መጀመሪያ የምፈልገው መሆን ወታደር ነበረ ጭራሽስ ላይ ሰምቻት ነበረፎሪ ነበር ወታደር መሆን እንደምታውቁት የስለ ወታደርነት ሚሊትሪ ምናምን ኤክስፖር የሚኖረን በፊልም ነው በሆሊዉድ ፊልም ምናምን ራይ እና ፊልም ላይ ያሉት ሰዎች ያላቸው ዲስፕሊን እና ደግሞ እንደዚህ ወታደር ለመሆን በጣም ስማርት መሆን አለበት በአካልህ ጥንካሬ መኖር አለበት የተለያዩ ብዙ ብቻ ብዙ ኳሊቲዎች እንዳሉት አድርጌ ነበር ከዛ በቃ ወታደር መሆን ነው አልኩኝ በኋላ ትምህርት ቤት አስተማሪዎች እንዲ ወታደር አረ ሌላ ነገር ምረጭ ምናም ብሎ ሲቆጡኝ ከዛ ጋዜጠኝነት ጋዜጠኝነት ደግሞ ቤት ውስጥ እንትን ምንድን ነው ዜና ነበር የምናየው በብዛት በተለየ ጦርነት ያላቸው ዜናዎች አብዛኛው ዜና በሄድላይን ምክንያት ጦርነት ምናምን ስላላቸው እና ጋዜጠኞች እዛ ቦታ ሄደው ዜና ለአለም ለማስተላለፍ የሚያደርጉት ነገር በጣም ይገርመኝ ነ ተቀራረበ በጣም ላይ ለምሳሌ እኛ ኢራቅን አናቃትም ሲሪያን አናቃትም እስራኤል እና ፓለስታይንን አናውቃቸውም የሆነ ሰው ሄዶ ቦታውን አይቶታል እንጂ እዛ ቦታ ላይ ሆነ አናውቃቸውም ግን በዛ ሰዓት እነዚህ አይነት ነገሮች የጦርነቱን ያለውን የሚሆኑበትን ላይፋቸውን ምናምን ግን ማየት የምትችለው በጋዜጠኛ በኩል ነው በጋዜጠኛ ሰው ነው ወይም የሆነ ሰው ኢንትረስትድ ሆኖ ሄዶ ዶክመንት ካላረገው እና እኔ በቃ ያ ምናምን የሚባለው ነገር ኦልሶ ኢትስ አዌፍ ምንድን ነው የማገናኛ የመገናኛ መንገድም ነው ኮኔክት ያደርጋል ኢትዮጵያ ውስጥ ሆነን አሁን የተለያዩ የአፍሪካ ሀገሮችን ታሪክ እናውቃለን ሄደን እንኳን ባናየውም ማለት እሱንም በተወሰነ መልኩ የሚያቀራርብን ነገር ስለሆነ እሱን ነው ለዛ ነበር ስድስት ኪሎ ተማርኩኝ ከዛ በኋላ ግን ህንዴጄ አጭር ኮርስ ወሰድኩኝ ስድስት ኪሎ ተማርኩኝ ፎርቹን ገባ አንድ አመት ከግማሽ ምናምን ሰራእንዴት አገኘሽ ወደ ፎርቹን በጣም ነው የሚገርመው የፎርቹን አንድ የማውቀው ሰው ጋዜጠኛ መሆን እንደምፈልግ ያውቅ ነበር እና አስተማሪ ነበርኩኝ ወዲሁኑ ግራዌት ካረኩኝ በኋላ ከዛ በኋላ እንዲ አንቺ በቃ ጋዜጠኛ መሆን እየፈለሽ እንዴት አስተማሪ ሆነች ጥቀር ያለሽ ፎርቹን መግባት አለብሻል ምሳ እየበላን ነበረ እኔ የማውቀው ሰው እና ታምራት የፎርቹን ማኔጅንግ ኤዲተር የምሳ ቀጠሮ ነበራቸው ሌላ ተገጣጠመ ከዛ ልጅ ጋዜጠኛ ሆን ትፈልጋለች አንተ ጋር መምጣት አለባት ምናምን እና የሆነ ግሮንግ ፍ ቢንላደን የሚል መጽሐፍ እያነበብኩ ነበረ እዛ ሰሞን ሆዞ ስ ትንሽ ላይ ኮንስፓሬሲም ኦሳማ ቢንላደን ኤግዚስት ያደረጋል አያደረግም ዘ ፓፔት ምናምን የሚባለውን ነገር ለማወቃ የሆነ ሰዓት ላይ ተነስተ ኦብሰስ የምታደረገውአንድ ነገር ላይጠሻለሽትስጥ ራብቶል እና ታምራ ታይቶት ኦኬ ምናምን ብለው እና ሀሙስ ቀን ነበር ነገ ነኝ እና እናወራለን አለኝ ከዛ አርብ ቀን ሄድኩኝና አምስት ሰዓት ተገናኝተን እስከ ስምንት ሰዓት ድረስ እያወራ ነው እና ሆል ታይም ክሊክ አደረጋችሁ ይ ማድረግ ጀመራችሁ በጣም ላይ የሚዲያን ኢንቫይሮንመንት ጋዜጠኝነትን በተለይ የመልኩ የሚያይነው በጣም ይረዳዋል ምናምን እና እኔን ሲጠይቀኝ ልክ አሁን ያልኳችሁን ነገር ነገርኩት ለነገሩ ጋዜጠኛ ጋዜጠኛ ሆንሽ ማለት ወታደሮንሽ ማለት ነው ስለዚህ ችግር የለውም ማለት ያው እኔ ደግሞ የውትድርና ትምህርት ቤት ገብቼ ስላልተማርኩኝ ውሹ ሰርቼ ነበረ አንድ አስራ ሁለት አመት ምናምን አቀልል በቃ ስለዚህ ያው ውሹ ብዙ ፕሪንስፕሎች አሉት በውስጡ የሚያስተምራቸው እና በጣም ጎበዝ አስተማሪዎች ነበሩ ሻራቱ ቻይኒ ከሪም ሙሴራ በዚሁ እና በጣም ጥሩ ፕሪንስፕል ያላቸው ሙሴራ ማለት ቻይና ሄዶ ሾ የተማረ ከኢትዮጵያ ውስጥ አይንክ የመጀመሪያዎቹ መሰለኝ እና እነሱ ናቸው በደንብ አስተማሩኝ እና ይሄ በወታደርነት ፕሪንስፕል ለማግኘት ነው የሚባለውን ተቀራረበ በዛ በዛ ላይ የቻይና ወታደሮች ሚሊታሪው ይወስዳሉውሽ ይወስዳሉ ስለዚህ ከዛም ከተማርኩትም በተጨማሪም ደግሞ በራሴም እያረኩኝ እንትናል ከዛ ጋዜጠኝነቱን ገባው በቃ ሁለቱንም ምንድ ነበር ምታስተምሪ እንግሊሽ እንዲ ጋዜጠኝነት ተምረሽ ለምድነው እንግሊዝኛ ምታስተምር የተማርኩት ፎሬን ላንግጅ ን ሊትሬቸር ነው ጆርናሊዝም አለም ግን ፎሬን ላንግጅ ን ሊትሬቸር ውስጥ ጆርናሊዝም አለ በውስጡ ያሉትን የጋዜጠኝነት ፕሪንሲፕሎች አሁን ሳይሆን ድሮኛ በተማርንበት ማለት ነው አለው ጋዜጠኝነት አለው የጋዜጠኛ ሰፓሬትሊ ፒያሳ ያለው ዲፓርትመንት አለ ጆርናሊዝም ስኩል ብቻ ማለት ነው ግን ጋዜጠኝነት ብቻ ነው የምትማረው ፎሬን ላንግጅ ሊትሬቸር ላይ ሲሆን ግን ሊትሬቸር ትማራለ ምናም በጣም ስለምወድ ከዛ ራይቲንግ ትማራለ የተለያየ አይነት ፎርም ፍ ራይቲንግ ከዛ በተጨማሪ ደግሞ የተለያዩ የኢትዮጵያ የአፍሪካ እና የአለም ሊትሬቸሮች የተለያዩ ሀገር አርት ፎርምስ ምናምን ምናምን እና ብዙ አይነት

የተለያዩ ክፍል ሀገሮች ባባ ስራ በዳኛ ስለነበሩ የተለያየ ክፍል ሀገር ነበር እና የተለያየ ቦታ ነው ያደግ ነው ከዛ በኋላ አዲስ አበባ መተንፉ ስንገባ የገባሁበት ትምህርት ቤት እንግሊሽ ብዙ ፎከሱ አይደለም ከዛ ይሄ ዩኖ ላይክ እንዴት ብዬ ላስረዳ አሁን ለምሳሌ አዲስ አበባ ውስጥ ስትኖር በዛ ቀለል ልናርገው አዲስ አበባ ውስጥ ስትኖር ከቋንቋ ከምናምን በተጨማሪ የተለያዩ የምትማራቸው ነገሮች አሉ ግሎባላይዜሽን የሚባለውን አይዲዮሎጂ ከዛ የአፍሪካን ሪሌሽንስ የሚባለውን ስለ መጽሐፍ ስለ ፊልሞች ይሄ በአጠቃላይ ፖፕ ካልቸር የሚባለውን ምናምን ያንን ሁሉ ነገር አክሰስ አለ ትማራለ እኔ ሁሉ ነገር አልነበረኝም እንግሊዝኛም ምንም ማለት ዜሮ ማለት ጆሬን ብትቆርጠኝ ራሱ አልሰማ ነበር ግን በጣም ለማወቅ በጣም ለመማር ፈልግ ስለነበረ መጽሐፍ ማንበብ በተለይ ልክ እድሉን ሳገኝ እንደዛ ማድረግ እንደምችል መጽሐፍ ማንበብ ያለ ምንም ማቋረጥ ስድስት ኪሎ ላይብራሪ ሰው ገብቶ ሲያጠና ምናምን መጽሐፍ አንም ነበር ኒንግ ነው ምለ በቃ በጣም ምትን ለማወቅ ለእኔ የነበረው አባቴ የተለያዩ ቋንቋዎች ነው የሚናገሩት የሀገር የኢትዮጵያም ቋንቋ የውጭ ቋንቋዎች ቋንቋ ይናገራሉ እና እሳቸው እኛ ቤት ስትመጣ በጣም ብዙ መጽሐፎች ነው ያሉት እና በተለያዩ ቋንቋ ነው ያለው እና ከባባጋ ቁጭ በለ ስታወራ በጣም የሚገርም ኮንቨርሴሽን ነው የሚኖረ ከተለያዩ ቋንቋዎች የተለያዩ እውቀቶችን የተለያዩ ፊሎሶፊዎችን ምናምን ስለሚያገኙ ማለት ነው ለእኔም እስኪ እንደ መጀመሪያ ስቴፕ ብዬ የያዝኩት እንግሊዝኛውን ነበርና በጣም ብዙ ራሴን በቃ ኢንቨስት አደርጌ ምንድን የረዳሽ ተለያዩ ፍሉንት እንግሊዝኛ አለ የውጭ ሚዲያዎች ላይ እንድትሰሪ ምናም በቃ እሱ ነው ምለ ሰው እና ስድስት ኪሎ ስጋባ ፎሬን ላንግጅ ማንበብ የምትችልበት ከዛ ፊልም አይተህ ሪቪው ታደረጋለ መጽሐፍ አንብበህ ሪቪው ታደረጋለ ከዛም ሙዚቃዎችን ምናምን ደግሞ ትሰማለ ዙሪያ ያሉት ልጆች እንደዛ አይነት ኤክስፖዝ ሆኑ ልጆች ስለሆኑ ማለት ነው እና እዚህ ለምሳሌ አሁን እኔ አብረኝ የነበሩት ጓደኞቼ ለምሳሌ አንደኛዋ የብሪቲሽ ካውንስል ፕሬስ ያለ እዛ ያሉ መጽሐፎችን ኦልሞስት አንብባ የጨረሰች ልጅ ነበረች ስታድግ ማለት ስድስት ኪሎ ስትገባ ኦልሞስት ጨርሳ አንብባለች ኢማጂን ከእሷ ጋር የሚኖርህን አይነት ኢንተራክሽን እና በጣም በቃ እማነበው እያንዳንዱ መስመር እማነበው ገብቶኝ ከዛ የሆነ ፊልም የሆነ ኮት የምታደረገው ነገር አለ አደለም እንትና እንዲህ ብሎም ወይ የሆነ ነገር ትባባል ና ትስቃለ በጣም የሚያስቅ ነገር ይሄንን እንኳ ሪሰንትሊ ነው ያወቅኩት አንደር ሲ የሚለው ሊትል መርሜድ ዘፈን አለ አደለን እሱን ስድስት ኪሎ እያለን የሆነ ዛፍ አለ እና ሁለቱ ጓደኞቼ አንደር ይሉ ነበር እና ያ ም እና አብሬ የዘፍንኩ አለው ምናምን እና አሁን ሪሰንትሊ ከዛ አንድ ደስ ይኖስል ቴክስት አርጌ አዩስቱ ሲንግ ዊዝ ዩ ጋይዝ ከእናንተ ጋር ስቅ ነበረ ብዘፍ ነው ታሪብ ኖኝ ማሪወት እና ሶ በቃ ይሄንን አንድ ስቴፕ ሆኖ ሶ ቤዚካሊ ስድስት ኪሎ እያለሁኝ ብዙም የተማርኩም አይመስለኝም ነበር ከዛ ግን የሆነ ሰው ጋር ሳወራ ብዙ ነገር ብዙ ነገር በጣም ራሴን ገፍቼ በዲተርሚኔሽን ብዙ ነገር ላይ በሆፕ ካልቸር ዘፈን ምናምን መስማት ምን አይነት ዘፈን ደግሞ ወደ አላቅም ነበር ስድስት ኪሎ ምን አይነት ፊልም እንደሞ ወደ አላቅም ነበረ ምናምን እና ምንአይነት መጽሐፍ በቃ ለእኔ እንደ አዲስ ነው የተሰራሁት ማለት ትችላለን እና ያንን ሁሉ ለማድረግ

ሚን ስተኛ ልጅ ነሽ ሰው ከእኔ በታች አንድ አለ ግን እሱ ራሱ ከኔ ታላቂ ያርገው ነው የሚያየው ራሱ ስለዚህ እና ሰው ሲጠይቀኝ የመጨረሻ ልጅ ነው የሚለው እሱ ራሱ የመጨረሻ ልጅ ናት ነው የሚያስብለኝ ቤት ስጣ አባታችሁ አንቱ ነው የምንለው ሁላችንም ትልቅ ሰው ናቸው ስልህ ይነሴንት እድሜያቸውም ኦፍኮርስ ያው ድሜ አለ ግን ለእኛ እውቀታቸው በጣም ትልቅ ሰው ናቸው ለምሳሌ የኢትዮጵያ ጠቅላይ ሸሪያ ፍርድ ቤት ዳኛ ነበሩ ጥረታ ከመውጣታቸው በፊት የተለያዩ የክልል ከተሞች እየሄዱ ላይክይሄ አሁን ፌሚኒስት ተብሎ ስም የተሰጠውን እንትን በጣም ለሴቶች መብት በጣም ሰርተዋል በጣም ይሄ ርምሲን በተለይ ወደ ኢስተርን ፓርቲ ያለው መሰፋት ና የሚባለው ነገር እነዚያ ሁሉ እንዲቀሩ ያለ ድሜ ጋብቻ ብቻ ነው እንደዚህ እደዚህ ነገሮች ላይ በጣም ሰርተዋል በየሄዱበት አካባቢ ከዛ በኋላ በተለይ ደግሞ ሃይማኖቱም በጣም ብዙ ስትራግል አድርገዋል ለምሳሌ በ1966ቱ የነበረው እንቅስቃሴ ላይ በጣም ትልቅ ኮንትሪቢዩት ከፊት ሆኖ ሲመሩ ሙላ ነበር እና ብዙ ብዙ ስራ ሰርተዋል በጣም ብዙ መጽሐፎች አሏቸው ስለዚህ እንደዚህ አይነት እና አሁን ራሱ የእድሜ ጉዳይ ብቻ ሳይሆን የሰሩት እና አሁን ራሱ የሆነ በእኛ እድሜ ልክ ምናምን

እንዳልኩህ ፕሪንስፕሉ ነው በጣም የሚያስደስተኝ አሁን ለምሳሌ አንድ ምሳሌ የምንወስድ ቴኳንዶ ሰባ ሰላሳ የሚሉት ነገር አለ ወር ጁጅትሱ ላይ ፎከስ ያደርጋል ምናምን ሰባ ሰላሳ ማለት የቴኳንዶ ሰላሳ ፐርሰንት በጅህ ሰባ ፐርሰንት በግር ለዛ ነው ሁልጊዜ እንትን ላይ ፖስተር ላይ ምናምን አይተ ከሆነ እግራቸው ተከፍቶ ምናምን ነው የምታየ እና እሱ ነው አፒል የሚያደርገው ለሆነ ሰው ስፕሊት ጨረሰ ከተባለ በቃ ትልቅ ነገር ነው የውሹ ግን የአካልህን ብቻም ሳይሆን ከውስጥህም ኢሞሽናሊ እና የሚያስተምር ነው ለምሳሌ ታይቺ አለ ታይቺ በጣም ሲሰራ ስታየው እንዲህ ሲሰራ ስታየው ምንድ ነው ይሰራል እሱ ነገር ግን እጅህ የእጅህ እንቅስቃሴ አሁን አንድ ምሳሌ እንኳን ብንወስድ አሁን ታይቺ የሰውነትህ እንቅስቃሴና ትንፋሽ እቃ አንድ ላይ የምትሰራው ስራ ማለት ነው ኢማጂን ውሃ አለ እንትን የሚባለው በውሃ ነው ምሳሌ የሚሰጠው ውሃ ፏፏቴ አለ ሲወርድ ስታየው እንዲህ ብሎ ነው የሚወርዷል ግን ሄደ ስታስገባበት እጅህን እንዴት እንደሚማታ ታውቀዋል አሁን የኔም ብጄ እንደዚህ ስላለ አይገፋኝም ምናምን ማለት አደለም ግን ፓወሩ የሚመጣው ግን ከትንፋሸህ ነው ፋፋቴ የሚወርደው ታች ላይ ውሃው ድንጋይ ይሰብራል ይሰብራልይ ውሹ ከፊዚካል ከአካል ጥንካሬ ምናምን ከሚያሰማ ግርህን ስፕሊት መጨረስ ሰራለ ግዴታ ነው የተለያዩ ስታይሎች አሉት ቀስ ብለህ የምትሰራበት ስታይል ላይክ የሳውዝ እና ኖርት የሚባል አለ ላይክ እና ናንኳን የነሱ አሁን አንደኛው በጣም ቀስ ብለህ የምትሰራው ምናምን አለ ከዛ ናንኳን ላይ ደግሞ በጥንካሬ የምትሰራበት አለ ልክ ሰውነት እንደብረት ሆኖ የሆነ ቦታ ቆም ካልክ ትቆማለ ሶ እንደዚህ እንደዚህ አይነት ፕሪንሲፕሎች አሉት ከዛ ውጪ የውሹ አርት አያልቅም አርት ማለት ቲቪ ላይ ምናምን የምታያቸው አሁን ለምሳሌ ጃኪ ቻን ወይ ጀትሊን ምናምን ስታይ የሚንቀሳቀሷቸው እንቅስቃሴዎች አሉ የሁሉንም ፊልሞች አሁን ዝም ብላቸው አውት ኦፍ ኪሪሲቲ ተመልሳችሁ ብታያቸው የሚመሳሰል አርት የለም ሁሉም አንድ አለ ለምሳሌ አሁን የድራንክን ማስተር አለ እንዲህ የሚልበት ማለት ነው ከዛ ምክንያቱም ኢንስፓር የክራንችን ታይገር ሂድን ድራገን ደግሞ ሌላ አለ የኦስካር ያሸነፈው ፊልም ማለት ነው የድሮ ፊልም አሁን የነሱም ደግሞ ሌላ የራሱ አርት ነው የሞንኪ ኪንግ የሚባል አለ ደግሞ ሶ እያንዳንዱ አይነት እንቅስቃሴዎች የውሹ ከተፈጥሮ እና ከአካባቢያቸው ከሚያቸው ምናምን ነው ኢንስፓይሬሽን የሚወስዱት ድመቶች ዘሎ መሬት ላይ እንዴት ነው የሚያርፉት ፋልከኖች ፋልከኖች ነው የሚሄዱት እንትን ለምሳሌ ዶሮዎች እንዴት ነው የሚራመዱት ምናምን አሁን ፓንዳ ላይ የእንስሳ ማት ነው ያሏል ማስተርሺፕ ማስተር ኮክ ምናምን እየተባለ እያን እነዛ ሁሉ በሙሉ ከዛ ላይ ስለሆነ ኢንስፓሬሽን የሚወስደው የተሰወ እንዳዳ አዳዲስ ራስህን ሪዲስቨር እያደረግ የምትሄድበት ገባሽ ፎርን ላይ ለአንድ ዓመት ከስንትን ይሰራሽ አልሞስት አንድ ዓመት ከግማሽ አካባቢ ነው ባክ ነው ስድስት የመጨረሻ ዓመት ስንት ነው 0 ምናምን ብቻ የመጨረሻ ዓመት ተማሪ እያለሁኝ የመኪና አደጋ ደረሰብኝ ሰው ላይ ተሰበረና ከዛ ጀርባዊ ነርቤ ትንሽ ተንሸራተተ? ፓሴንጀር ነበር ሾይስ ከጎን ነበርኩኝ እኔ እና ከዛንቺ ስካ እየሄድን ራስ በልተን እየተመለሰን ሰው ገብተውበት ሱን አድናለው ሲል ሲያዞር ከጣም ትልቅ ከሆነ ዛፍ ጋር ተጋጭና መኪና ለሁለት ሁለት እንደዚህ ታጠፈች ሰው ግሪን ትናለኝ እና ለአንድ አመት ማቋረጥ ነበር ግሪን ምናምን እስኪድን ድረስ ማለት ነው ከዛ በኋላ ከዳነ እግሬ ዳነ ምናምን ከዛ እንደ አዲስ መራመድ ተማርኩኝ ማለት ነው ኢማጂን ዩር ሰልፍ ህፃን እያለ እንደ አዲስ መራመድ ስትጀምር ታስታውሳለህ መራመድ ስትማትዚልልእናት ወደ ስ ያለ ትዚ ላላቀቻ አይ ምናምን አትወጣ ስለዚህ ስንት አንድ አመት ነው ያቆምሹ ትምህርት ቤት በአንድ አመት ውስጥ ምን ነበር ፊሊንግች ላይ አንድ አመት አቋርጠሽ ተኝተሽ ነበር ፕሮባብ ስለዚህ ተኝተሽ ምና እንዴት ነበረ የነበረው ተኝቼ የሚገርምህ ልክ እግሬ እንደተሰበረ እኔ በሚቀጥለው ቀን የሆነ እግሬ ላይ የሆነች ነገር ታስራለኝ ዱላ ነገር እእገባለሁ ተመልሼ ክላስ ምንምን ነበር ያሰብኩት ከዛ ሰው እያዩና አይ ብሎ ከጉልበቴ በላይ ድረስ ነው የታሰ እንደዚህ ብዬ ማለትእና በጀሶ መታሰር ነበርበት በደንብ እና እኔ ያልደረቀ ቁትል ስላለኝ አይከንፊ ቶሪ ቴራፒ ምናምን ቲፕስ ሰታለ እና የሚገርምህ ልክ ስድስት ኪሎን እንደጨረስን የስኮላርሽፕ ወደ ካናዳ ለመሄድ ፕሮሰስ ጀምሬ የነበረ ከዛ ከአንዷ ጓደኛዬ ጋ የሆነ ስራ ምናምን ፈልገን እሷ ከዛ ቻይና ሄደን ስራ እዛም ለመስራትም ምናምን እንትን እያልን ነበር እና ብዙ ፕላኖች ነበሩ ያው ከስድስት ኪሎ ተምረስ ጨርስ እንደምታረገው እነዛ ሁሉ ቀጣሉ ማለት ነው ቆሙ ሰው ከዛ ውጪ አታስበውም አሁን እኔ ሰወጣ አሳይመንት ነበረን ሾርት ስቶሪ መጽሐፍ እሱን እየሰራው የነበረ ራት እንብላተ አብለን ወጣን እና ልብስ ምናምን ራሱ ፕሮፐር ሊያልበስኩም እና እንደዚህ ማስቲካከ ኪዜ ውስጥ አመቼ እንደዚህ ብያቻል ጦር ማስቲካ አስበው ከውስጡ እንዲየገለጥ ቀና ብያቸ እንዲ ያሽ ውስጥ እስከተውን የተጋጫው ፍጥነቱን ማለት ነው ዝን እና እሱን ኒግ ን ሀን አይንህን እንደዚህ በምትልበት ሰዓት ብዙ ነገር ነው ሀፕን የሚያደርገው በጣም ብዙ እና ሁል ጊዜ ከዛ በኋላ በቃ እንዴት ነው ጊዜ ማስበው የማናስባቸው በጣም ጥቂት ነገሮች አሉ አንደኛ ጊዜያቸውፎርግራንድ ም ሁለተኛ መተንፈስ እሱንም ደግሞ በቃ መተንፈስ አቅቶኝ ማይ ጋድ ምናም ያስቤው ስላየት ነው የሚገርም ግን እነዚህ እነዚህ ነገሮች ሌሎች ሰዎች ሲያወሩ ምናምን ሲሉ ትሰማለ ሌላ ግን አ ይሆናል እንግዲህ እየተነፈስኩ ነው ምንም አይደል ወይም ደና ነኝ ምናምን ትላለእንደዚህ ነው እንትን የሚለው አስቤውም ከዛ በኋላ ግን የሚገርምህ በጣም ለረጅም ጊዜ ረስቸው እንትን ፎርሚላዋን በጣም ነው የምወደው ነ የመኪና ውድድር ማለት ነው እንደ ከስፖርት ውስጥ የምወደው ፎርሚላዋን ነው በጣም ያለሽ አዎ ከመኪና አደጋ በኋላ ነው ከዛ በኋላ ነው ከአደጋው በኋላ ነው መከታተል ጀምር ማለት አሁን የመኪና አደጋ ፎርሚላ ላይ ተልሰ እንመጣለን ግን አሁን የመኪና አደጋው ላይ ሁልጊዜ አንድ ነገር ሲከሰት የሆነ ነገር እንማርበታለን አይደል የዛን ም ብዙ ነገሮች አሉ ላይ አሁን ይሄ ሳናስበው ብዙ ነገሮች በፈጣን ውስጥ ሚቀየሩት እና ምንም ያክል የሆነ ነገር ብታቀድም እንኳን በሆነ ነገር ያ ነገር ይቋረጥ ባህል ወይ ይቆማል በሆነ ነገር ከዛ ግን ኢትሰለባውት ኦኬ ናው ይሄ እንደዚህ ይሆኛለሁ በጣም ብዙ በጣም ሀይለኛ ህመም ነበረው ግን የሚገርምህ እንዴት እንደሆነ አላቅም ላይክ እንትን ያንን ህመም ነው በቃ ህመም ነው ብዬ እንትን ያልኩበት ጊዜ አላስታውሰው እና ቤት ራሱ ጩሂ ምናምን ምናምን ይሉኛል ግን በቃ ይሄ ነገር ተከስታዊ ነው ተሰብሯል ግ ስለዚህ አሁን ማከም ነው ያለብኝ ምክንያቱም ከዛ ከተሰበረው በተጨማሪ ምንም ማድረገው ነገር የለም ከዚህ በኋላ ምንድነው ማድረገው የሚለው ነበረ ያለው እና በቃ እንደ ሻወር ስወስድ እንደዚህ ታቀፌ ምናምን ነበር የሚወስዱኝ ምናምን ቤት ከዛ በኋላ ታምም የስነሳ እግሬ ይሄ የታሰረበት ካስኩ እቺን አከለች ቀጭቀጥናያሳክካልነውደሞበጣምእና እንትን አስገብተስ ወሬ ወሬ ሳንተናተነውበጣም ማለት ማሳከቅ እንደዚህ አይነት ምንድነው ማከክ እንደዚህ አይነት እርካት አለ ወይ ነው ምትለ አንዳንዴ ህመሙን ላ ተረሰዋለ በማከክ ማለት ነው ሶ ባለሰበር ኑሮ እንዲ አይነት ደስ የሚል ፊሊንግ ኤክስፔሪንስ አላደርግም ነበር ማለትነውለምን ትሰበራለ ዝብላ ትታሸግመታሸግ ሁልጊዜ እንትን መፈለግ ነው አዘ ሴም ታይም የሆነ ነገር ሲደርስብህ ሆነ ሲቨር ላይኒንግ መፈለግ ነው ከዛ እንጂ ካልሆነ ከባድ ነው ብዙ ነገር አዎ በጣም ከባድ ነው በዛ ላይ ደግሞ ልጅ ነ ብዙ እቅድ አለ ቤተሰብ ምናምን የሆነ ነገር አድርጌ ለፍቶ ያሳደጉኝን ቤተሰቦች የሆነ ቦታ እንዲያዩኝ ምናምን የምትለው ብዙ ነገር አለ እና ከዛ በቃ ያ ነገር ሳይሆን ሲቀር እና ደግሞ አታቀውም አሁን እሺ ታም ያለው ተነሳው ከዛ ተነሳው ስነሳ ምንድን ምንድነው ማድረገው ተመልሽ ትምህርት ቤት እገባለሁ ብቻይ ነው መሆነው ምክንያቱም የእኔ ባቾች ሄደዋል የሚገራ ከዛ ጓደኛ ራሱ የነበረኝ በጣም በጣም ትልቁ ቻለንጅ ጓደኛ መመስረት ከዛ በኋላ ነበረ በጣም እና እና እንደውም አንዷ ጓደኛ አንቺ ልጅ ጓደኞች መያዝ አለብሽ ምናምን ትለኛለች እና በጣም ከብዶኝ ነበረ ምክንያቱም አንድ አመት ሙሉ ራስህን እያስታመምክ ነው ከዛ ፊዚካሊም ኢሞሽናሊም ብዙ ነገሮች አሉት እና በጣም የሚያስቀው ታሜ ተነስቼ የመጀመሪያ ኤክስፔሪንስ የነበር መንገድ ላይ በክራንች ተነስቼ ሲሄድ ወፍሬ ነበረ እና ታ እንዴት እንደማ ብትካ ነበር መመስሎ እና ክራንች ዜ አሞኝ እንደዛ የሄድኩኝ መንገድ ላይ ሰው ለከሰኝ ማለት ነው እናእንዴት እንደደረገጥኩኝ ማለት ንትን እንደዛ አይነት ነገር ነበረ ግን ረስቸዋለው አመት ሙሉ ቤት ውስጥ ነው እና ሆስፒታል ነ ሁልጊዜ ቴራፒ ነው ምናምን እና ማይ አሁን ተመልሽ ባክ ወርልድ ተመለስኩኝ ማለት ነው ማይ ጋድ ለአንድ አመት ምናምን ያቋረጥኩትን አለም በዛ ነው በለከፋ ነው እንትን ያልኩትና ቆሚያቸው እንዲህ ክራንቺ ኩዣለው ምነካለዋለ በጣም እኮ ነው የምታምር ማለኝ ልጁ ማለት ነው ማይጋድ እና በዚህ በክራንች ልበል እሻለ እንዲ እንዴ አይ በቃ ቲንክ እንዲ ሰው መንገድ ላይ ሰው ሲለከፍ በንሳይ አይጠብቁም እኔ ደግሞ ሰው ከለከፈኝ አቤት ብዬ ሄዳለሁሙዬ ምናም ሲለኝ አቤት ምን ልዳ ምን ላግዝ እና ረቺ ምን አይነት ፋጣጣነች ይታየው መፍእሱ አይታየውም። እኔን አንኮንፍርትብል ያደረገኝን እዛ በጣም እኛም ከተማ ከአስቱ ወደ ከተማ ስንመጣ የምንለየው በሽንት ሽታ ነበር አዲስ አበባ ስደርሽ ሰላም ነው እና እሱ ነው ብዙ ብቻ አንድ አዲስ ብዙ የተማርኳቸው ነገሮች ብዙ ከሰው ጋር መነጋገር ምክንያቱም ቤት ውስጥ ስትሆን ማንበብ ነው ሳርጌ ነበረው ከዛ ቲቪ ዜና ላይ አለም ላይ ምንድነው እየተካሄደው የሚለውን ከዛ ውጪ ቤተሰቦች ነው ያሉት ቤተሰቦች ደግሞ ጭንቀት ላይ ናቸው ምንም ያለማቋረጥ ሀያ አራት ሰዓት አንድ አመት ሙሉ ጭንቀት ላይ ናቸው ከች ልጅ ታመመች እንዴት ሆነች ስትነሳ ግሯ ይመለሳል ወይ ከዛ ተመልሳ ስትወጣስ እንዴት ነው የምትሆነው ምናምንሞራል እንትም አለ ነገር አለ እና በተሻለ መጠን ያጫውትሃል ምናምን ያስደስተሃል አይተኙም አስታውሳለውኝ ማማና ባባ አይተኙም ነበረ ቁጭ ብለው እና እኔ ተኝቼ ከንቅልፌ እንዲ ምናም ብየደነግጣለሁ ላይ ምንድታረጉ ተኝ እንጂ ቁጭ ብላችሁ እና እሱም እሱም ስላለ በቃ ከዛ በኋላ ተመልሰ ከሰው ጋር እንዴት ነው ማወራው እንዴት ነው የምነጋገረው ከዛ በኋላ እንደገና ትምህርት ቤት ገብተ እንዴት ነው ማረገው ምናምን መራመድ እንደ አዲስ እና እነዛ ሁሉ ነገሮች በየጊዜው

የአፍሪካ ግንኙነት ዜና ነበረ የምሰራው እና እኔ ደግሞ በጣም ይሄ ራሴን እንደ አፍሪካን አድርጌ ነው ማየውበጣምሁሉም ቦታ ነው እንደዚህ ዝምድና የምትባል ጓደኛ ትለብስ ነበረ በጣም ከብዙ አመት በፊት ዝምድና ዝምድናበጣም እና ባገኘችው አጋጣሚ ወይ ልብሱ ቀሚሷ ወይ ፀጉሯ ስታይሏ ምና እንደዛ ነው የሚሆነው እና የሆነ ጊዜ ላይ ሳየው በጣም ኢንትረስትድ ነው እንኩኝ ከዛ አሳየኝ አልኳትና አሳየችኝ የተለያዩ ስታይሎች ምናምን ከዛ በኋላ በተንኩት በለው ከተማ ውስጥ እሷ ብዙ ጊዜ ውጭ ምናምን ትሄዳለች ሰሆኔ ነኝ ዜ ያለትና የሆነ ሰው ባለፈው እንደሁም የሆነ ትሬንድ ትጀምር ያለሽ ይህንን አሁን አለባበሰሽን እኔ ሰው ቢጠይቀኝ ሀራ ነች የጀመረችው ነው ምለው ምናምን ይዝምንና ነች እ ያሳየችኝ መጀመሪያ አዎ ግን እሷ የለችም እና አዎ በቃ ለሙዚቀኞች ሚዲያ ላይ ለሚቀርቡ ሰዎች ኢቨንት ላይ ምናምን ያሉ ሰዎች ለዲዛይነሮች የዛኔ እንዳልኩ ብዙ የተለያዩ አፍሪካ ሀገሮች እየሄድኩኝ ዜና ሰራ ስለነበረ እንደዚህ ልብሶች ምናምን ይዤ መጣለ ለብሳለሁ ሰው ሳይን እንትን ይለዋል ምናምን ከዛ ለዲዛይነሮች ምናምን ሰጥቼ ይሰሩልኛል ይሄንን አሁን እንደዛ ነው አንድ ሆና የሚባል ልብሱን ሰጥቼው ይሰራልኝ ይሄንን ዩጋንዳ አንድ አስር አመት በፊት ምናምን መሰለኝ ያስሰራወት በጣም ሚያምሩ እና ግን አሁን ታየዋለ የተለያየ ቦታ ላይ ዲዛይኖች ብዙ ቦታ እየተለመዱ ነው ላይ ነውእየተለመዱ

ኮረስፖንደንት ሆን መጀመሪያ ለህንድ ሚዲያ ለህንድ ነው ከዛ ለህንድ ሚዲያ እየሰራሁኝ ሶሪ ወደኋላ ለመለሰ አቋርጠ ነው ፎርቹን እያለሁኝ ሰው በጣም ታም በተለየ ጀርባዬ መታመም ጀምርኩኝ በጣም ሶ ክራንች ያቆምኩትን ክራንች እንደገና ያስኩኝ በጣም እያመመኝ ስለነበረ ከዛ እዛ እያለሁኝ በቃ ፎከስ ማድረግ አልቻልኩም ስህተት ምናምን እየሰራው መጣው ምናምን ጋዜጣውም ክሬዲቢሊቲ ትን በእኔ ምክንያት ሉዝ ማድረግ ስለሌለበት ተነጋገርን ከፎርቹን ወጣሁኝ በዛ ምክንያት ነው ይወጣው ተባረ ያደአራችን አባረበንግግር ከዛ ኢንዶኔዥን ኒው ሰርቪስ ገባሁኝ ና እዛ እየሰራው ሁለት ሺ አስራ አራት በፈረንጆች የቢቢሲ ሃርድ ቶክ ላይ ስቲቨን ሳከር የሱዳን እና የደቡብ ሱዳን የዛኔ የሰላም የሰላም ስምምነት የነበረ ጊዜ እዚህ ነበረ ኢትዮጵያ ነበረ የሚዘጋጀው ስለዚህ እሱ ሬክ መሻርን ኢንተርቪው ማድረግ ፈልጎ እዚህ ፕሮዲሰር ፈለጉና ፊክሰር ፕሮዲሰር ፈልገው ማንን እንትን እንበል ምናምን ሲሉ የዛኔ ዚ የነበረው የቢቢሲ ኮረስፖንዳንት ኢማኑኤል ጉንዛ ይባላል እና እሱ አገናኝ እሱን ሰራሁኝ ጎን ለጎን ማለት ነው ከዛ በኋላ የአፍሪካን የምንድ ነው እሱን ስራም እየሰራው ከዛ ፕሮዳክሽን ስራዎችም ከጎን ለጎን እየሰራውፖርቶፎሊዮፖርቶ እኔ መጀመሪያም ስጀምርም ፕሪንት ላይ ነው የነበርኩት ከፎርቹን ኮረስፖንዳንትም ም ያለው ፕሪንት ላይ ነኝ ከጋዜጣ ወደ ዲጂታል ሚዲያ ሙቭ አረግኩኝ ማለት ነው ከዛ ከዲጂታል ሚዲያ ወደ ብሮድካስቲንግ ሙቭ አረኩኝ ከቢቢሲ ተነስቼ ከዛ በኋላ ነው ህንዴጄ ለብሮድካስቲንግ እና ፕሪንት ጋዜጠኞች የሚሰጥ ሾርት ትሬኒንግ ነበር እዛ መሰልኩኝ እና ትናልኩኝ ከዛ በኋላ የኢንዶኔዥያን ኒው ሰርቪስ ወደ አይ ቲንክ አራት አመት መሰለኝ ግን ከጎን ለተለያዩ ኢንተርናሽናል ሚዲያዎች ለቢቢሲ ቫይስ ኒውስ ሲቢሲ ፒቪስ ኒውስ ምናምን እንደዚህ ላይክ እና የተለያዩ የሮፕ ሚዲያዎች ምናምን ከጎን ለጎን ብሮድካስቲንግ ነው ሰራሁኝ ከዛ በኋላ የአፍሪካን ኒውስ ኤጀንሲ የሚባል የሳውት አፍሪካን ሚዲያ እነሱ ኮረስፖንዳንት ፈለጉ የእነሱ ቋሚ ሆኝ የመስራት ጀመርኩ ማለት ነው የእነሱንም ከኢትዮጵያ ሆኜ ግን ሆርን ፍ አፍሪካ ሪጂኑን ነበር ከቨር ማድረገው እና ሰው በጣም አጭር ጊዜ ነበር አዲስ አበባ የምቀመጠው ወይ ከኢትዮጵያ ውጭ ነኝ ወይም ደግሞ ብዙ ጊዜ ከአዲስ አበባ ውጭ ነኝ እሱ ነው ፓን አፍሪካኒዝምከዛ በፊት ግን እንደዚህ አይነት ኦፖርቹኒቲዎችን እንዴት ነው የምታገኘው ሁን የምጠሪያቸው ሚዲያዎች ምናምን በጣም ዌል ኖን የሆኑ የታወቁ ሚዲያዎች ምናምን ናቸውእና አንድ ሰው ከስድስት ኪሎ ወጥቶ እንደዚህ አይነት ሚዲያዎች ላይ ለመስራት እንዴት ነው እንደዚህ አይነት ኦፖርኒቲዎችን ያገኘሽው ኦፖርኒቲ ከማግኘት በተጨማሪም እኔ የራሴም እንትን ይመስለኛል ዲተርሚኔሽን እና የእኔም የራሴ ፍላጎት እንዳልኩ ጋዜጠኛ መሆን እፈልግ ነበረ ከዛ በተጨማሪ ግን ዝም ብሎ ጋዜጠኛ መሆን አይደለም ማድረግ ያለብኝን ነገሮች በሙሉ ማድረግ ነበረብኝ። ፎርቹን መግባቴ ፎርቹን በጋዜጠኝነት ማስተርስ እንደሰራው አድርጌ ነው ማ ለእኔ አትሊስት በዛ በኛ በነበርንበት ጊዜ እኔ በነበርኩበት ጊዜ በጣም ኖትሬን ትሬን ያደረጉን ዜና አጻጻፍ ያለምንም ኮምፕሮማይዝ ሳታደርግ እውነቱን መጽፍ ፋክት መጽፍ በዛ ላይ የቢዝነስ ጋዜጣ ስለሆነ ፎርቹን ለአንተ ኦፒኒየን ሩም የለውም እና አንተ የሆነ ነገር ብትል ራሱ ዳታ አለ የሆነ ቁጥር አለው ወይ የሆነ ኤክስፐርት አለ ወይ የሆነ ዶክመንት አለ የሆነ የመንግስት ዜና እየሰራ ከሆነ የመንግስት ዶክመንት አለ ከራስ አውጥተ የምትጽፈው ነገር የለው እና እሱ ነው ጋዜጠኝነት ማለት እና ፎርቹን እሱን አንድ ዜና ስንሰራ ለምሳሌ አምስት ነገሮችን ቢያንስ ማካተት አለበት እንዳልኩ ዳታ መኖር አለበት ይሄ ቁጥር ስታቲስቲክስ ምናምን መኖር አለበት ከዛ በኋላ እንትን መኖር አለበት አኔክዶት መኖር አለበት ሰዎች ታች ላይ ያሉ ሰዎች ተጠቃሚ ከዛ በኋላ ኤክስፐርት መኖር አለበት ከዛ በኋላ ስለዛ ስለምትጽፈው ጽሁፍ የሚያወቅ ሰው በደንብ ያጠና ሰው ማለት ነው ከዛ አራተኛ ደግሞ ምናሉ መሰለ ስለምትጽፈው ጽሁፍ ከአሁን በፊት ምን ተብሏል ባክግራውንድ ማለት ነው ከአሁን በፊት ማን ምን ብሏል ከአሁን በፊት ፎርቹን ላይ ተጽፎ ከሆነ ሁን በፊት የተጻፈው ነገር ምንድን ነው የሚለው ምክንያቱም ከምራት ሁሌ ምን ይላል አንድ ዜና ስትሰሩ ያንን አንድ ሰው አስባችሁ ስሩ አንድ ሰው ያንን ዜናን ስታነበው ዝም ብሎ መቶ እዛን ዜና ማንበብ የሚጀምር ከሆነ ምንም አይነት ኢንፎርሜሽን አይኖረውም ሶ ባክግራውንድ ኢንፎርሜሽን ለምንድን ነው ስለዛ ዜና የጻፍከው የሚለውን ኢንፎርሜሽን መኖር አለበት ሶ አሁን ለሌሎች ለምሰራቸውም ስራዎች እንደዛ አርጌ ነው የምሰራቸው ያንን አንድ ሰው ማለትነውነውራ ኮንቴክስት አንሰጥም ና እኛ ስለምናቀው ብቻ ብለን አንተ ስለምታውቀው ብቻ ወይም ደግሞ የሆኑ የተወሰኑ አንተ ብቻ ራሱ የተወሰኑ ሰዎች ስለሚያውቁት ብቻ ብለ ሁሉም ሳያውቀዋል ማለት አደለም ብዙ ፕሮፌሽኖች ላይ ያለ ላይ ኤሪደይ ላይፋችን ላይ ራሱ በጣምበጣምበራሳችንም በራሳችንም ላይ እንደዛ ብናደርገው በጣም በጥንቃቄ በዲጂታል ምናምን እንድታደርግ ይረዳል እዛም እያለሁኝ በሰራኋቸው ስህተቶች ምናምን በጣም ላይክ ኤዲተሪ ይበሳጭ ነበር ምናምን እኔም በሳጭ ነበረ ግን እዛ ውስጥ እነዛ በሰራኋቸው ስህተቶች በነበሩት ነገሮችም ደግሞ የተማርኩበትም ነገሮች አሉ ከዛ በኋላ ኮረስፖንዳንት ሆኝ ሲሰራ ፕሮዲሰር ሆኝ ለተለያዩ ሚዲያዎች ሲሰራ ምን አይነት ጥንቃቄ መውሰድ አለብኝ የምለውን ነገር እንድማር አድርጎኛል ስለዚህ ራሱ ይናገራል በቃ ፕሮፋይል ሰው እኔ ሰርቸው በጣም በጥንቃቄ ሰርቸው ሰው ያየዋል እና ይረደዋል በምን ያክል ጥንቃቄ እንደተሰራ እነዚህ ፐብሊሲቲዎች ደግሞ ቢ ወደ ሚዲያዎች ሰው ሲፈሰው ደግሞ ያየዋላ የምትሰራቸውን ዜናዎች አሁን ከድሮም ጀምሮ ዜናዎቻችን ኦንላይን ላይ ሄደ ስመ ጉግል ላይ የሆነ ነገር ሀድር አህመድ ብለህ ብትጽፍ ለምሳሌ እኔ የጻፍኳቸው አርቲክሎች የሆነ ኢንተርናሽናል ዌብሳይት የሆነ ወስደቸው ሰብስበዋቸው አይቼ በጣም ገርሞ ነበር ባለፈው እና ላይክ የ አይኔስ የሰራሁት አፍሪካ ኒውስ ኤጀንሲ ይፒስስ አፍሪካ የሚባል ክላይሜት ቼንጅ ላይ ለኒውዮርክ ታይምስ የጻፍኩ ኤሪዌር የጻፍኳቸው አርቲክሎች በሙሉ አሉ ሶ ማንም ሰው የሆነ ኔጋ መጥቶ መስራት ሲፈልግ እነሱን ነገሮች ያያል ያንን ኮምፕሮማይዝ አለማድረግ ይመስለኛል እንደዛ ነው ብያስባሉ የኢትዮጵያውያን ጋዜጠኞች በጣም ጎበዝ ነን ሁላችንም ምክንያቱም ባለብን ቻሌንጅ ውስጥ ሆነን ነው ጋዜጠኛነትን እንኳን እየሰራን ያለ ነው ግን ለእኔ ሜቢ ትንሽ እኔ ለራሴ ብዬ ትንሽ ራሴን ለማሞገስ እንትን ለራሴ ድሉን ከሰጠሁት ግን እኔ የሚመስለኝ ጋዜጠኝነቱን በጣም ጋዜጠኛ መሆን ፈልግ ስለነበረ ስቶሪ የሚባለውን ነገር በጣም ፈልግ ስለነበረ አን ቲንክ ትንሽ ቢት ትንሸቢት ኤክስትራ ሪስክ እንድወስድ የማላውቀው ነገር ከሆነ አላውቅም ብዬ ጠይቄ ቁጭ ብዬ ተምሬ ማላቀውን ነገር ኦኬ ነው እሺ ብዬ ማ እንትንላለሁ በምንም ታም ማላቀውን ነገር አቃሉ ብዬ ያፌን አልከፍትበዛ በዛ አድቫንቴጆችን በደንብ ወደ ያው ብዙ አፍሪካን ሀገሮች ላይ ትራል ስታደረጊ ስለነበረ እስከዛ ትራቨል ማድረግ ከጀመርሽ በኋላ ነው ወደ ፓንአፍሪካኒዝም አይዲሎጂ የመጣሽ ወይስ ከዛም በፊት ከዛ በፊት ከነበረ ደግሞ እንዴት ተጠነሰሰ ያነገራች ውስጥ ምናልባት የእናንተን ጀኔሬሽን አላቀ ያሁኑ ትውልድ እንለያለንለያ ሁለት ሺ አስር ቅድም ግራጁዌሽን ግራጁዌት ያረኩበት አመስቲ በፈረንጆች ነው

ኮሪያዎች እንደዚህ እድሜ ከፍ ያለ ሰው ምናምን እንደዚህ ቢሆንም ራሱ እንደ ለምንድ እንደዚህ ኢንፎርማል የምታወሪኝ እድሜ ይበልጥሻለ ከሆና ይባላል ና አትመሲም በእውነት ብዙ ሰው ይለኛል ያው እንዳልኩ የውሹ ይመስለኛል ሜዲቴሽን እሱ መሆን አለበት አፍሪካኒዝም ድሮ እንዳልኩ ላይክ ስናድግ ቤት ልጆች እያለን ባባ በጣም ስለሚያነቡ እንዳልኩ ብዛም ብዙ መጽሐፍ ስላለ ቤታችን እንድናነብ በጣም እንትን እንባላለን እንገፋፋለን የምንጫወትበት ራሱ መጽሐፍ ምናምን እንደዚህ እውነት ይሄ አሻንጉሊት ምናምን ካርቶ ምናምን የሚባለው ነገር የመኪና ሻንጉሌት ምናምን አልነበረን በወረቀት በመጽሐፍ እንደዚህ እየጻፍን እየሳልን ምናምን ነው እንትን እና ከዛ ባባ በጣም ስለሚያነቡ ምናምን ታሪክም ላይ በጣም እንትን ስለሚሉ የአፍሪካን ታሪክ ኢትዮጵያዊያንነትን አፍሪካዊነታችንን በጣም እንድንወድ ይገፋፉናል እና ሀገራችሁን ውደዱ አፍሪካን አክብሩ አፍሪካን ውደዱ እወቁ ምናምን እንባላላይ ራንደም ሊ ማለት ነው ዝም ብሎ ምክር ስንመከል በመሃል ሀገራችሁን ውደድ ምናምን እንባላለን ቁጭ ብለን በወሬጫዋ ልጆች ሆን አለባቸው ሌላ ምክር ጠፍቶ ነውበጣም ጫ ናቸው ያው ምክር ይኖራል ግን እንደንትን ይሆናል እንደ ኮንክሉዥን መዝጊያ እንደዛ እንባላለን እና በቃ ግን ከዛ ልክ እኛ ቤት እንደዛ እየተባል ሚዲያዎች ላይ ስታይ ወይ ከህዝቡ ጋር ምናምን እያደግንም ስንሄድ ህዝቡ ጋር ምናምን ስታይ እኛ ኢትዮጵያውያንን አፍሪካዊ አይደለንም ወይም ደግሞ እሱ ወይ እሷ አፍሪካዊ ነው ነው ምናምን ከዛ አፍሪካን አሜሪካንስ ወይ ደግሞ የአፍሪካን ዳያስፖራዎቹን ስናያቸው እነሱ ጥቁር ነው ነው እንጂ የምንለው ከሆነ አፍሪካ ሀገር የመጡ ወይ ነው ቤተሰቦቻቸው አንሴስተሮቻቸው ምናምን ከዛ የመጡ ምናምን አይመስለንም እና ያ ነገር በጣም ይረብሸ ነበረ ለምንድን ነው የተለያየ ነው እና እኔ እንደዚህ ነው የምባለው ቤት በአባቃ ስለ አፍሪካ በጣም እናወራለን ያስተምሩናል ከዛ ውጭ ስኔት ደግሞ እንደዚህ አይነት ነገር ነው ያሉና ለምንድን ነው የሚለውን ነገር በራሴ በቃ ተነሳሽነት ምናምን በማንበብ እንትን ለማድረግ ሞከርኩኝ ከዛ ግን የእንግሊዝኛ ለመማር እንግሊዝኛ ለማወቅም አንደኛው ምክንያት የነበረው እሱ ነው ምክንያቱም ያሉት ዶኪሜንቶቻችን ስለ አፍሪካም ታሪክ ስለ ታሪክ የተጻፉት በሙሉ በእንግሊዝኛ ነው አትሊስት አሁን አሁን ወይ ፍሬንች ነው ወይ ነው አረበኛ ነው ከዛ ከራሳችን ካሉት ጸሐፊዎች በተጨማሪ የራሳችን ጸሐፊዎችም ደግሞ አፍሪካ ውስጥ አሉ የሚባሉ ትልቅ የተከበሩ ጸሐፊዎችም በእንግሊዝኛ ነው የሚጽፉት ስለዚህ በዛ በዛ በማንበብ ከቤት እንደዚህ ከአባቴ ተነስቶ ነው እንትን ያልኩት ከዛ በኋላ ግን እንዳልከው በጣም የተለያዩ ሀገሮች ምናምን ሲሄድ ተመሳሳይ ነገሮች አሉን የሆነ ቦታ ስትሄድ የምታውቀው ሰፈር ይመስልሃለ ላይክ የሚመስል ሰፈር አለ ለምሳሌ አሁን ኬንያ ብትሄድ ከዛ ወይ ደቡብ አፍሪካ ስትሄድ ደግሞ የሆነ የት ልበል ባይክ ኦልድ ኤርፖርት የሚመስል ሰፈር አለ ከዛ ስትታይተመሳሳይ ነ የሚያመሳስሉን ደግሞ ደግሞ ላይክ ቫልዎች ደግሞ አሉ ላይክ እርስ በራሳችን ይሄ አሁን ዌስተርን ቫሉስ እየተባሉ ለአለም ማስታፋት አለብን ምናምን እያሉ እንትን የሚሏቸው ይሄ መከባበር ነጻነት ልሬሽንእንደዛ ተብለው እኮ ነው እንትን የሚባሉት ዌስተርን ቫሉስ ተብለው መከባበር አዎ እነዚህ እንትኖች ጀነራል የሆነ ነገር አዎ ማለት እያንዳንዱ ሀገር ያለው ካልቸር አፍሪካም ውስጥም የተለያዩ ኮንቲኔንቶች ውስጥ ያሉት ነገሮች እንደ ሰው የሚያደርጉን ነገሮች የዌስት ናቸው የዌስት ቫሊ ወይም የኛ መገለጫ ናቸው ብለው ይዘው ከዛ እኛንን ያለ ነው ከላይ እነዚህን ደግሞ ከእነሱ ነው የሚመጣው የሚል አላቸው ግን ያ አደለም እውነታው ሄደ ስታይ የተለያዩ አፍሪካ ሀገሮች በጣም ማለት የሚገርም አይነት ባህል የሚገርም አይነት አንድነት መተዛዘን መከባበር እና አገራቸውን ለማሳደግ የሚያደርጓቸው ጥረቶች በጣም ነው የሚገርመው እና እኔ አሁን መስራት የምወደው ያው ፖለቲካም ኢኮኖሚ ቢዝነስ ምናምንም ስቶሪዎች በስፖርትም ሊሆን ይችላል የፍርድ ቤት ጉዳይም ሊሆን ይችላል አሳይመንቱ ሲኖረ ይሰራለሁ ግን ብዙ ጊዜ መስራት የምወደው ሂማን ኢንትረስት ስቶሪ ወይም ደግሞ አንድ ነገር ሰዎች ላይ ምን አይነት ለውጥ ጫና ምናምን ያመጣል ሰዎች እንዴት ነው እየተቀበሉት ያሉት ሰዎች እንዴት ነው የማይቀበሉት ምክንያታቸው ምንድን ነው ምን ማለት ነው የሆነ ነገር ሲሆን ሰው ላይ የሚያመጣው የሚለው በቃ እሱ ላይ የሰዎችን እንትን መስራት ደስ ይለኛል እና ታች ሄደህ ስታናገራቸው ምናምን ያለውን የህዝቡ ከኑሮ የሚታገልበት ምናምን ምናምን በቃ ስታየው ለምሳሌ የህንድ ለትሬኒንግ በሄድኩበት ጊዜ መጨረሻ ላይ ዜና ፕሮዲስ ማድረግ ነበረብን እና እዛ የነበሩት የተለያዩ አፍሪካ ሀገሮች ሁሉም የመጡ ልጆች ናቸው እና ሁሉም በቃ ፕሬዚዳንቱን ኢንተርቪው ማድረግ እንፈልጋለን ወይ የሆነ ፊልም ሰሪ ወይ ዘፋኝ ምናም ምናምን ሲሉ እኔ የሰራውት ዜና የመንገድ ላይ የሚሸጡ የሚሸጡ ሰዎችን ነበረ የሰራውት እና ስትሪት ቬንደርስ ጀብሎ ማለት ነው ውስጥ ስትሪት ቬንደርስ ነው የሚባሉት ህንድ ውስጥ መንገድ ላይ እቃ የሚሸጡ ሰዎች እንዴት ነው ትሪት የሚደረጉት ለሀገሪቱ ኢኮኖሚ ምን ያክል ኮንትሪቢት ያደረጋሉ ምና ምክንያቱም ጊዜ ህንድ ውስጥ እንደዛ የሚኖሩት ሰዎች እዚህ እኔ የሚያየው ያለውበት ሀገር አሉ የተለያየ አፍሪካ ሀገርም አሉ የሰራውት ዜና ስለዛ ዜና ነበር ስለ ሰዎቹ እዚህም ያሉትን ምናምን አርጌ እና መጨረሻ ላይ እሱ ነው ፍሮንት ፔጅ የኔ ስቶሪ ነው የወጣ ማለት ነው ውድድር ነበረው መጨረሻ ላይ አልነበረውም ግን ፍሮንት ፔጅ ሆኑ የወጣው የኔ ስቶሪ ነበር ምክንያቱም የማን ኢንትረስትም ቢዝነስም አንድ ላይ አድገው ስለሰራን ማለት ነው ብዙ ሰው ከነሳ ሸዋቅር ብዙ ሰው ጋዜጠኛ ምናም ስትል እንዳንቻ አይነት ጋዜጠኛ ጭንቅላት ውስጥ አይመጣ ጽፎ የታሰረ ሰው ነው ጭንቅላት ውስጥ የሚመጣው ጋዜጠኛ ሲባል የምር አይነት ሰው አይቶ ሰው ጋዜጠኛ ማድረግ ይችላል ሲባል ብሎ ታሰረ እንደዚህ ምናምን ሌሎቹ በሬዎቹ ማናገራቸው አንቺ የተለየ ስቶሪ መስራትሽ ፔጅ ላይ ነው በተለየ እያንዳንዱ ሚዲያ የራሱ የሆነ ኤዲቶሪያል ፖሊሲ ምናምን አለው ምን አይነት ዜና ነው የሚሸጠው የሚባለውም ነገር አለ እሱ አንድ ሚዲያ ስትጀምር የምትወስደው ነገር ነው የሚታወቅ ነገር ነው ከዛ ውጭ ግን አንተ ምን አይነት ዜና ነው መንስራት የምፈልገው እኔ እንደ ጋዜጠኝነቴ ምን መሆን ነው የምፈልገው አሁን ብዙ አይነት ጋዜጠኝነት አለ እንዳልከው የፖለቲካ ጋዜጠኝነት አለ የቢዝነስ ጋዜጠኝነት አለ የአርት ጋዜጠኝነት አለ ከዛ ኢንቨስቲጌቲቭ አለ ቢዝነስ አለ ኢንቫይሮንመንት አለ ሄልት አለ ከዛ እኔ ደግሞ የምወደው አይነት ደግሞ የማን ኢንትረስት ስቶሪ አለ የማን ኢንትረስት ስቶሪ እነዚህን ሌሎችን ነገሮች በሙሉ ያጠቃልላል ለዛም ነው ኢንትረስት የሚያደርገኝ አንድ ሀገር ውስጥ ለምሳሌ በፖለቲካ ምክንያት የሆነ ነገር ከሆነ ህዝቡ ላይ ምን አይነት ነገር ነው ያለው የሚለውን ታሳየው በዛ ነው ኢንቨስቲጌቲቭ ሪፖርቲንግ ስትሰራ ለምንድን ነው አሁን ይሄ የሰራ ነው ዶክሜንታሪ እንደዛ አይነት ነው ሶ የኢትዮጵያ የሚሸጠው ዜና ኢትዮጵያ ውስጥ ህዝቡን ኢንትረስቱን የሚስበው ተብሎ የሚታሰበው ወይ ፖለቲካ ሲሆን ወይ ኳስ ወይ የሆነ የረሃብ ዜና ምናምን ሲሆን ነው ግን በጣም ብዙ አይነት ስቶሪዎች አሉ ኢትዮጵያ ውስጥ ምንም ያልተነካ ታሪካችን ሙዚቃችን እርስ በራሳችን ያለን ግንኙነት ይሄ ሁሉ በጣም ብዙ ያልተነኩ ነገሮች አሉእና ጋዜጠኛ ሆኖ መውጣት የሚፈልግ ሰው በአሁን ሰዓት ኦሬዲ በጣም ብዙ ፖለቲካ ላይ ብዙ ሰዎች አሉ በጣም ያንን ከዛም በተጨማሪ ያንን አልፈው ግን እንደዚህ አይነት ነገሮች ላይ መስራት ቢችሉ እኔ በጣም መክራለሁ እዚህ አሁን ማን የአፍሪካን ስቶሪ በአለም ላይ እየተናገረ ያለው ማለት አሉ የተለያዩ ግን አሁን አንድ ሰው ነው የአፍሪካን ስቶሪ እየተናገረ ያለው የሚለው ነገር ይከብዳል አሁን ቢቢሲ ላይ ለምሳሌ ዜነበዳዊ አለች ስለ አፍሪካን ሲቪላይዜሽን ምናምን ስለ አፍሪካ ታሪክ በደንብ የምትሰራው ማለት ነው ቢቢሲ ላይ የሚወጣየናይል ቫሊ ብዙ አፍሪካ ሀገሮች ነው ዞራ የምትሰራ ያለችው ከዛ በኋላ የሲንን ላይ ደግሞ የአፍሪካን ይስ አሪቶ ቦም ትባላለች ናይጀሪያዊ ጋዜጠኛ ከዛ በኋላ ለምሳሌ ከዚህ ከዚህ ሆና የምትሰራ አንድ ኬንያዊ ጋዜጠኛም ሌላ አለች ኮሌታ ወንጆ እና እነዚህ እንደዚህ የተለያዩ ቦታዎች ላይ አሉ የቢቢሲ ስታፎች አሉ ለምሳሌ ቻርልስ አለ ቶሚ አለ ሴኪሪቲ ላይ ቻርልስ ቢዝነስ ላይ ኢማኑኤል አለ የተለያዩ ቶፒኮችን የሚሰሩ ከዛ ሌላ የሲኤንኤን ደግሞ ሌላም አለ ይ ስሙን ረሳው ታይገር የጠራሻቸው ሰዎች የጠራሻቸው ጋዜጠኞች አፍሪካውያን ናቸው አፍሪካውያን ሆነው ከአፍሪካ ውስጥ ለምሳሌ የናይጄሪያ አፍሪካን ቮይሰስ የምትሰራው ልጅ ናይጄሪያ ነው ናይጀሪያ ናይጄሪያ ውስጥ ነው የምትኖረው የምትሰራቸው ስራዎች የተለያዩ አፍሪካ ሀገር ውስጥ ያሉ ወጣቶች በአርት ኢንተርፕርነርሽፕ በፖለቲክስ ኤንቫሮንመንት ሄልት ምን አይነት ስራ እየሰሩ ነው አገራቸውን ወይ አካባቢቸውን ለመለወጥ እና የሚቀጥለውን የአፍሪካ ጀኔሬሽን እየተሰራ ያለውን ስራ ነው የምታሳየው የአፍሪካን ቮይስ ላይ ያለች ልጅ ከናይጄሪያ ሆና ማለት ነው ላይክ ቻርልስ ምናም ምናምን ያልኩ ኬንያ ሆነው ነው የሚሰሩት እና እነዚህ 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 የተለያዩ ሰዎች አሉ ምክንያቱም ትልቅ ብዙ ሀገሮች ያሉበት ኮንቲኔንት ነው ትልቅ ኮንቲኔንት ነው አፍሪካ አንድ ሰው ብቻ ስለ አፍሪካ ሊናገር አይችልም በአንድ ነገር ብቻ ስለ አፍሪካ ልትገልጽ አትችልም አገር ስላልሆነ ማለት ነው የተለያየ ለዛ ነው አሁን ሁላችንም ከያለንበት ሆነን ተባብረን አንድ ላይም ሆነን በየራሳችንን ባለንበትም ቢሆን የራሳችንን ስለ አፍሪካዊ ማንነታችንን የራሳችንን ስቶሪ የራሳችንን ታሪክ የራሳችንን ዜና መናገር አለብን ችግሩ ኢትዮጵያ አብዛኛው ኢትዮጵያ ሰው እንደ አፍሪካ ራሱን አይደንቲ አያደረግም እሱ ነው አፍሪካኖቹ መጡት ያለች ጥቁር ሰው ስታይ አፍሪካን ስቶሪዎችም ትንሽ ሴንስቲቭ ናቸው ከፖለቲካው ጋር ምናምን ሴንስቲቭ ሊሆኑ ይችላሉ ግን ሌሎች ቅድም እንዳነሳቸው ኢኮኖሚ ላይ ትምህርት ላይ ኢንዱስትሪ ላይ ሌሎች ፊልዶች አሉ ዲስስ መደረግ ያለባቸው ወደ ብርሃን ማውጣት ያለባቸው አዎ አሁን ብዙ ጊዜ በአፍሪካውያኖች መነገር አለበት የራሳችን ታሪክ በራሳችን ብለን ስትል ብዙ ሰው የሚያስበው ምንድን ነው ይሄ በቃ ሁሉም ነገር አሪፍ ነው ሁሉም ነገር ቆንጆ ነው የሆነ ልማታዊ ጋዜጣ አዎ እሱን ይመስለዋል ግን እሱ ሳይሆን ለምሳሌ አንድ አገር ውስጥ ለምሳሌ የሆነ ጊዜ ላይ ኬንያ በኮራፕሽን ከአፍሪካ አንደኛ ነች የተባለ በጣም ብዙ ሲወራ ነበር ካስታወሳችሁ ግን በኮራፕሽን አንደኛ ነች እየተባለ ያ ሁሉ ነገር ሲወራባት ያ ሙስና መስፋፋቱ በኬንያውያኖች ህይወት ላይ ምንድን ነው የሚለውን መናገር የሚችለው ኬንያዊ ነው እንጂ ከሌላ ከውጭ ሀገር መጥቶ በቁጥር በምናምን አድርጎ ብቻ ሊነግሩ አይችልም ያ ማለት ነው ለምሳሌ ኮንጎ ጦርነት ምናምን አለ አሁን እዛ አካባቢ ያለው ሴንትራል አፍሪካን ሪፐብሊክ ኦፍ ኮንጎ ያ የነሱ አለ ጦርነት በማይኒንግ በምናምን ምክንያት እዛ አካባቢ ያለው ችግር ሁልጊዜ ይወራል በጦርነት እንደዚህ ሆኖ ሚሽነሪዎች እንደዚህ አድርገው ራሻ እንደዚህ ሆና ምናምን ግን እዛ ውስጥ ያለው ህዝብ ምንድን ነው እየደረሰበት ያለው በዛ ምክንያት የሚለውን ነገር ማውራት የሚችለው ራሱ ህዝቡ ነው እና ከዛ በተጨማሪ ግን የሚያሳዝነው አንድ ነገር ሆኖ እዚህ ለምሳሌ ኢትዮጵያ ውስጥ የሆነ ነገር ቢከሰት ዜናው ሲወጣ የሆነ የተለየ ሆኖ ይወጣል እና አንተ እዚ ሆነ እየኖርክ እያለህ እያየኸው እንዴ አረ እኔ እዚሁ አለው እኮ እኔ ነዋሪው እዚሁ ነኝ ያለው ስለማን ነው የሚያወሩት ትላለ እሱ ነው ስለ መናገር አለብን በእርግጠኝነት እውነት መሆኑን ልናረጋግጥ የምንችለው እኛ ስንናገረው ኑሮውን የምንኖረው እየኖርን ያለ ነው እኛ ስለሆን እኛው ራሳችን ብንናገረው ለውጥም እንዲመጣም ከዛ በተጨማሪ ደግሞ ያው እንትናል አይደለ ስለ አንተ ጉዳይ ሌላ ሰው ሲናገርልህ እና አንተ ስለ ራስህ ስትናገር ያለው ክብደት ይለያያል እና አሁን የውጭ ሀገር ጋዜጠኞች ሁልጊዜ መጥተው ስለ አፍሪካ የሆነ ነገር በተናገሩ ቁጥር እነሱ የሆነ ሌላ የሆነ ምክንያት ስላላቸው ነው ሌላ ፍላጎት ስላላቸው ነው የሀገራቸውን የፖለቲካ ግንኙነት ለማድረግለማስጥቅም ለማስጠበቅ ነው ተብሎ ነው እንጂ የሚታስበው ግን እኛ ራሳችን ብንናገረው እዚሁ በየ ሀገራችን ውስጥ ያለውን በተለያየ የአፍሪካ ሀገር ውስጥ ያለውን ችግር ራሳችን ግን ስንናገረው እኛ ራሳችንን ሌላ የተለየ አይነት ምክንያት የለንም መለወጥ ስለምንፈልግ ነው ህዝባችንን አንድ ላይ ማድረግ ስለምንፈልግ ነው የሚለውንም ደግሞ ሞር እሱንም መልእክትም ይልካል የተሻለ ከገቨርንመንት በመንግስት ያለውን አራተኛው የመንግስት አካል ይባላል ሚዲያ በሁለቱ መካከል ያለውን ግንኙነት ግን አሁን ላይክ የሚዲያ ላይክ በጣም ፓወርፉል ስለሆነ እና ፖለቲካ ቦታ ያሉ ሰዎች የተለያዩ ሀገሮችም ቢሆኑ ያንን ህዝቡ ላይ የሚመጣውን አመለካከት ሼፕ ለማድረግ የሚነገቱን ስቶሪዎች እነሱ በሚፈልጉት መንገድ ማኒፕሌት ሊያደረጉት አይችሉ የውጮቹ ውስጥም ውስጥ የውጮች የሀገር ውስጥ ሚዲያ የራሳቸው ሚዲያዎቹ ራሳቸው ኢንሴንቲቭ ባይኖራቸውም ግን ሆነ ሀገር ሚዲያ ከነበረ ሚዲያ ኢንዲፔንደንትሊ ምን ያህል መስራት ይችላል እነዛ ስቶሪዎች በሃር ፕስ ሳይደረጉ እንዲወጡ ማድረግ እንዴት ይቻላል ግን እዛው ሀገር ውስጥ ያሉ ሚዲያዎችን ግን ማስታወስ አለብና አሁን ኢትዮጵያን እንደ ኤግዛምፕል ኢትዮጵያ ውስጥ ያሉ በጣም ብዙ አይነት ሎካል ሚዲያዎች አሉ እነሱም ቢሆን ምን ያህል ነው ከመንግስት ውጭ የመንቀሳቀስ አቅማቸው ምን ያህል አሁን ይውለ የኢትዮጵያ ሚዲያ ኢንቫሮንመንት ከሌሎቹ ጋር እንዴት ማድረግ እንችላለን የሚለው የኢትዮጵያ ትንሽ በተለይ አሁን ባለንበት ሰዓት ለየት ይላል ምክንያቱም ብዙ አክሰስ ስለሌለ ማለት ነው ያ የሆንበት ለጋዜጠኞችም ሴፍቲ ነው የኢንፎርሜሽንም ብዙ ስፔኩሌሽኖችም ስላሉትም ነው ትንሽ እንትን የተባለው ግን አሁን የኢትዮጵያ ውስጥ ያሉ ሚዲያዎችን ስናወራ የመንግስት አለ የግል አለ ከዛ በፍሪላንስ ሆነው የሚሰሩት አሉ ከዛ ኦንላይን ምናምን ደግሞ የሚዲያዎች አሉ እነዚህ ሁሉ አትሊስት እንደዚህም ሆኖ እንትን ምንድነው ኤንቫይሮመንቱ ጥሩ አደለም ጥሩ በተባለበትም ጊዜ ራሱ ስቲል ፈንክሽን እያደረጉ ነው ኢትዮጵያ ውስጥም ብቻ ሳይሆን ሌላ ቦታም ካየህ ለጋዜጠኞችና በጋዜጠኞችና በመንግስት መካከል ያለው ሪሌሽንሽፕ አንድ ላይ እጅ ለእጅ መሄድ አለበት ያ የሚሆነው ምንድ ነው ፈቃድ ማግኘት አለብህ የምትሄደህ የምትሰራባቸው ስራ ቦታዎች ምናምን ፈቃድ ያስፈልጋቸዋል ስለዚህ እነሱን ለማስኬድ አንተ በተቻለ መጠን ስራህን መስራት ነው ኦፍኮርስ አንዳንዴ የምትሰራውን ስራ አይወዱትም የምትጽፈውን ዜና አይወዱትም ሞኒተር ሲደረግ በሆነ በልኩ የሆነ ቦታ ላይ የሆነ የተሳሳተ ነገር አውጥታል ተብሎ ከታሰበ ምናልባት ማግኘት ያለብህን አክሰስ አታገኝም ብዙ ሌሎችም መረጃ ሊሰጥ ይችላል ሊሆን ይችላል ግን በተቻለ መጠን እንደ ጋዜጠኝነት የምታደርገው አንድ ኢንፎርሜሽን አንድ ቦታ ከአንድ ቦታ ስላገኘው ብቻ አትሰራውም ከተለያዩ ቦታዎች ማምጣት አለብህ ለዛ ነው አሁን ቅድም ያልኩ ይሄ ኤክስፐርት ህዝቡን ከአሁን በፊት ምን ተብለዋል ምናምን የሚባሉትን ነገሮች ማካተት ያለብህ ለዛ ነው ይሄንን የተሳሳተ ኢንፎርሜሽን ወይም የውሸት መረጫ የሆነ ሰው ከሰጠ አንስቼ እሱን ብቻ ዜና ሰራለሁኝ ማለት የማትችለው ሩም የሌለው ለዛ ነው ግን እንደዛም ሆኖ ዩሃብ የመንግስት ሚዲያ በጣም እንትን ግንኙነት በጣም ክሎስ የሆነ ግንኙነት ያላቸው ከዛ ሌሎቹ ሚዲያዎች አሉ አይን የሆነ ቦታ ስለሆነ ብዙ ሰው የሚመለከቱ አይነት ቦታ ስለሆነ ሚዲያ እና የብዙ ሰዎችን አስተሳሰብ መቅረጽ ስለሚቻል ኢንክሉዲንግ ኔሰሰሪ ዜና መሆን የለበትም ሙቪዎችም ዘፈኖችም ምናምን መንግስት ህዝቡ መሄድ የሚፈልግበትን ዳይሬክሽን ካለ ትንሽ ናጅ እያደረገ ኦርጋናይዝ ያደርገዋል የሚል አይነት የሆነ አንዳንድ በጣም ብዙ ሳይሆን አሁን ለምሳሌ ባለፈው አንድ ኢንተርቪው ያየሁኝ ነበረ የቪየትናም ጦርነት ጊዜ የአሜሪካ ፕሬስ ሰክሬታሪ ሰውዬ ከአሜሪካ ውስጥ ካሉ ትልቅ የሚባል ስማቸው ካሉ ጋዜጠኞች ጋር ምን አይነት ስራ ሲሰሩ እንደነበረ ሲያወራ ነበረ ኢንፎርሜሽን የተሳሳተ ኢንፎርሜሽን እየሰጧቸው የሆነ ቦታ ላይ እነሱ ሄደው ቪትናም ጦርነት ጊዜ የሆነ ቦታ ማፈንዳት ምናምን ከፈለጉ የቪየትናም እንትኖች ቪትኮን የሚባሉት ማለት ነው ይዛ የነበሩት ተዋጊዎቹ የነሱ በዛ ቦታ ላይ እንዲይዘው ሊሄዱ ነው ወይ ሲሄዱ ተገኙ ምናምን የሚል ኢንፎርሜሽን ይሰጧቸዋል ከዛ ጋዜጠኞቹ ያንን ተሯሩጠው ያንን ዜና ይሰራሉ ከዛ ያንን ቦታ ሄዳ አሜሪካ እሱም ቦታ ሄዳ ስታፈነዳው ጃስቲፋይብል ነው ምክንያቱም ኦሬዲ የሰጧቸው ኢንፎርሜሽን ስላለ እንደዛ አድርገው ማኖፕሌት እንደሚያደርጉ ኢትዮጵያ ውስጥ ብቻ ሳይሆን በአለም ላይ ኤቭሪዌር ይሄ የአሜሪካ ሰውዬ ላይክ ከሲይኤ ከኤንኤስኤ ምናም ምናም ከሚባሉት ኦርጋናይዜሽኖች ጋር ሆነው ሚዲያዎቹን እንዴት ለራሳቸው ጥቅም እንደተጠቀሙባቸው ሲናገሩ ማለት ነው ያሉት ነገር ነው ሁልጊዜ ያ ፖሲቢሊቲ አለ ግን አሁን ያ ኢንፎርሜሽን የወጣ ጊዜ ለምሳሌ በጣም ብዙ ሰው ጋዜጠኞችን ሲሳደብ ነበረ ጋዜጠኞቹ ዝም ብለው እየሄዱ ይሄን ዜና እየሰሩ የማያውቁትን ነገር ሪፖርት እያደረጉ ምናምን ግን ይሄ የመንግስት ትልቁ የሚባለው ኦርጋናይዜሽን የሰጠህን ኢንፎርሜሽን ውሸት ነው ብለህ ከካድከው ማንን ነው የምታምነው ምክንያቱም ሰውን ታችን ስትናገር ሁለት ለሶስት ሰው አናግረህ ነው ትባላለንግዝ አሁን ለምሳሌ ቬትናም ላይ ሰአቱ አለ የነገራቸው መረጃ ከዛ ሌላ ጊዜ ደግሞ መልሶ መረጃ ሲነግሯቸው እውነት የሆነ ነገር ይነግሯቸው ግን እንደ ሰቱ በምን ታቃለ ከብዙ ዓመት በኋላ ነው ከብዙ ዓመት በኋላማ እና አሁን እሱ ራሱ ያለው ነገር ምን መሰለ አንድ ሁለት ትክክለኛ ኢንፎርሜሽን ክሬዲብል የሆነ ኢንፎርሜሽን ምንም ስህተት የሌለበት ኢንፎርሜሽን እንሰጣቸዋለን አለ ከዛ በኋላ እሱን በደንብ ቬሪፋይ አድርገው የሚገርም ማለት ነው የሚሄዱበት ኤክስቴንት ምን መሰለ እንኳን አደለም ይህንን ኢንፎርሜሽን መስጠት ይቅርና ለጋዜጠኞቹ መስጠት የሚፈልጉትን ለሻይ ማስቀመጫ አመሰግናሉ ስለ ሻይ መውደዴ ያናራሻይ ነውበሊትር ነው መጠጭ ለጋዜጠኞች ኢንፎርሜሽኑን ከመስጠቱ በተጨማሪ ለምሳሌ ለዩኬ ዲፕሎማት ለሆነ ከዛ ዲፕሎማት ኤምባሲ ስላላቸው ማለት ነው ከዛ ለሆነ ሌላ የኢዩ ምናምን ዲፕሎማት ያንን ኢንፎርሜሽን ዝም ብሎ ያወራሉ እየሄዱ ማለት ነው አንተ እኔ ይህንን ኢንፎርሜሽን ከዛ እና እነዚህ ጋዜጠኞች ቼክ ለማድረግ ፈልገው ሲሞክሩ አዎ እንደዚህ ብለን እኮ ተነጋግረንበት ነበር ብለው እነዛም ኮንፈርም ያደርጋሉ ማለት ነው እና ሚዲያውን በደንብ ነው የሚጠቀሙባቸው ለጥሩም ለመጥፎም ማለት ነው እና ግን ቁጭ አሁን አንተ ስታስበው የጋዜጠኝነት የራሱ የሆኑ ፕሪንሲፕሎች አሉት የራሱ የሆኑ አሰራር ዘዴዎች አሉት ለየት የሚያደርገው በነዚህ በነዚህ ምክንያት ነው ብለህ እና ከዛ እንደ ጋዜጠኛ ደግሞ ቁጭ ብለ ኦኬ እንደዚህ ነው እንዴት ሲደረግ የነበረው ያንን አሁን ስለ ቪትናም ስናንብ የነበረው ስለ ኢራቅ ጦርነት ስንሰማ የነበረው ስለ ጋዳፊ ስንሰማ የነበረው በተለይ ጋዳፊ በጣም እንትን የሚለኝ ስለሆነ ማለት ነው ከዛ የምንንትን የምንድነው ደግሞ የሲሪያ ጦርነት የኢራቅ ጦርነትየመን ይሄን ሁሉ አገር ጦርነቶች የምንሰማቸው የነበሩት ዜናዎች ምኑን ነው የትኛው ነው እውነቱ የትኛው ነው ያደለው ምክንያቱም በጣም ብዙ ስለተጠቀሙባቸው ነው ብለ እና ይሄ አንተ አንድ የመንግስት ሰው ኢንፎርሜሽን ስለሰጣቸው ብቻ ሳሆን ያ ሰውዬ ሄዶ የተለያየ ሀገር ዌል ኦርጋናይዝድ ሆኖ የሚሰራ ነገር ነው እና በጣም ያስቸግራል እነዚህ አይነት እንትኖችን ማውጣት እነዚህ የትኛው ነው ትክክለኛ የትኛው ነው ያሉ ነው ብለህ መስራት ግን ደግሞ ጎን ለጎንም አደሴም ታይም ደግሞ በቃ ስራውን ስለምትወደው ኢንፎርሜሽኑ ህዝቡ ጋር መድረስ አለበት ሁሉም ሰው ኢንፎርሜሽን የለውም ብለ ምታስብ ደግሞ የተቻለህን መጠን ድረስ ሄደ ደግሞ ትሰራለህ ምንም ጥያቄ ሳይሆን ኢንፎርሜሽን ባትጋሩኝ ትላላችሁ ምን ማለት ለምሳሌ አሁን ባለፈው ንጉስ ሲነግረን መጀመሪያ አንቺ እንዳወጣሹ የቦይንጉን ዜና ለኒውዮርክ ታይምስ መጀመሪያ እንደዘገብሽ ነግሮን ነበር እና ምናልባት የጆርናሊዝም ኢኮሲስተሙ ላይ ኢንፎርሜሽን ስታገኙ ድንበር ምናም ትላላል ኖ እሱ ኢትስ ሁለት ነገሮች አሉ አንደኛው ዜናውን ቀድሞ ማናው ወጣ የሚባለው ኮምፒቲሽን አለ ኦፍኮርስ ምንም አይነት ነገር ቢሆን ግን ሁለተኛ ትጠያየቃለህ ራስ እንደዚህ እንደዚህ ሰምቼ ነበር እና ታቃለ ሆይ ለምሳሌ አንድ ምሳሌ ልስት የጋዜጣዊ መግለጫ ይኖራል አንተ የምትሰጠው ምሳሌ ጉጉት የሆነ ምንድነው አይ ነው ላይክ ኤሚ የሚያሸንፍ ስራ ሰርቶ ኤሚ አሸነፈ የሚለውን ጋዜጣዊ መግለጫ መስጠት ፈለግ ያሸንፋል እ ጠንክራችሁ ስር እንጂ እና አለ ያንን ጠራ የኢትዮጵያውያን ጋዜጠኞችን ስጠራ አንድ ሀያ ምናምን ጋዜጠኞች መጡ ከተለያየ ሚዲያ ሀያውም የተለያየ ዜና ነው የሚሰራ ምክንያቱም ስቶሪ አንግል የሚባለው ነገር አለ ዜናህን የምትሰራበት ለምሳሌ አንድ ባንክ ይህን ያክል ትርፍ አምጥቻለሁኝ ብሎ ለመናገር ጋዜጠኞችን ከጠራ ፎርቹን የሚሰራበት አንግል ሪፖርተር የሚሰራበት ካፒታል የሚሰራበት ኢቲቪ የሚሰራበት ፋና አርትስ የሁሉ ሚዲያ የሚሰራበት የተለያየ አይነት አንግል ነው የሚጠቀሙት አንድ የሆነች ተመሳሳይ ነገር ልትኖራቸው ትችላለች ይህንን ኢንፎርሜሽን አላካፍልም ምናምን የሚባለው ነገር ብዙ ጊዜ የለም አትሊስት እኔ እስከማቀው ድረስ የለም የሆነ ለምሳሌ አንድ ኢንፎርሜሽን ከደረሰ ለሆነ ሰው ከተደወለ ደውለው ሰምተሻል እንዲህ እንደዚህ እየተባለ እኮ ነው ቢ ይሄ ነው ኦርጋናይዝ የሚያደርገው ሰውዬ ሴትዮ ወረ ኦርጋናይዜሽኑ ይሄ ነው ደውሉና እስቲ ያናግሯቸው ለምንጠይኮች ታቂያለ አሁን ለምሳሌ አንቺ መጀመሪያ መዘገብ እኔ እንዴታዩት መጀመሪያ አንቺ ያንን ዜና ባታወጩ ኖሮ ይሄንኦፖርኒቲዎችን ይቀንሳል ስለዚህ ማን መጀመሪያ የዘገበው ያልሹ ማለት ነው ቅድም ስለዚህ አሁን እኔ አሁን ይሁን ነገር ሰምቼ ኒስቴዶ ለሌሎች ጋዜጠኞች ሼር ከማድረግ ያንን ነገር ፐብሊሽ ባደርገው ለኔ ሞር ሪኮግኒሽን ዜናውን ስታወጣው እነዚህ እነዚህ ነገሮችን አታስብም ኦኬ አሁን እኔ ለምሳሌ ቁርስ እየበላን ቁጭ ብለን ትዊተር ቼክ ሳረግ የጠቅላይ ሚኒስትሩን ትዊት አየው ከዛ ወዲያውኑ ኢትዮጵያን ኤርላይንስ ደወልኩኝ ከዛ ማቃቸው ጋዜጠኞች ጓደኞች ጋር ደወልኩኝ ኮንፈርም አደረጉልኝ ወዲያውኑ ለኒውዮርክ ታይምስ ላኩኝ እኔ ያንን በማድረግበት ሰዓት ሌሎቹም እያደረጉ ነበረ እኔ ወደ ሎኬሽኑ ከመሄድ በፊት የሮይተርስ ጋዜንትን ካሜራማኖች እየሄዱ ነበሩ ገባ ግን ይሄ ፐብሊክ ኢንፎርሜሽን ነው አንደኛ ሁለተኛ አንድ ኢንፎርሜሽን ስትሰማ ከምን ጋር ይገናኛል ይሄንን ዜና እንዴት አድርጌ ነው መስራት የምችለው ምን አይነት ኢንፎርሜሽን አሁን የቦይንግ በኢትዮጵያን ኤርላይንስ ኦፕሬት የሚደረገው ፍላይት ሁለት እዚያ አካባቢ ተከሰከሰ የሚለው ዜና ብቻውን ዜና ሊሆን ይችላል ወይ ከዛ የሚቀጥለው ስቴፕ ምንድን ነው የተረፉ ሰዎች አሉ ወይ ነው ማንም አልተረፍም ኦኬ ቤተሰቦቻቸው እንዴት ሆኑ ተነግሯቸዋል ትቀጥላለ ከዛ በኋላ ኦኬ ይሄ ነገር ቦይንግ ነው ቦይንግ እኮ የአሜሪካ ትልቅ ድርጅት ነው ከአሁን በፊት እንደዚህ አይነት ነገሮች አሉ እንዴትል እና እሱ ስታይ ሌላ ምናምን እነዚህ ቸይኖች ናቸው አንዷን ያገኘናትን ከዛች ትዊት ያገኘናትን ኢንፎርሜሽን እየሰፋች የሄደችው ምክንያቱም ኢንፎርሜሽኑ ስላለ አቬለብል ስለሆነ ማለት ነው እና እነሱም ይሄ ነገር ከቦንግላየን ኤር ጋር ከኢንዶኔዥያው ላየን ኤር ጋር ተመሳሳይነት ነገር አለው መሰለኝ ይሄ ነገር ሳይቱ ጋር መሄድ ትችያለሽ የኮንፈርም ለማድረግ ኢትዮጵያን ኤርላይንስ ቼክ ማድረግ ትችላለሽ ከዛ ኢትዮጵያን ኤርላይንስ ቼክ ስናደርግ ፕሬስ ኮንፈረንስ በዚህ ሰዓት እንሰጣለን አሉ ከዛ ሳይቱ ጋር መሄድ ነበረብኝ ከ ስለነበረ ሶ እነዚህ እነዚህ ነገሮች ልክ አንዱን ስቶሪ መጽሐፍ እፈልጋለሁ ብለ ስትነሳ እያንዳንዱ ጆርናሊዝም በተለያየ እና አሁን ይሄ የፍላይቱ የፍላይት ያለበት ዜና ላይ ብታያቸው ሁሉም የተለያየ አይነት አንግል ነው ያለው ኢቨን ስለ ኢንቨስቲጌሽኑ ሲጻፍ ዶክመንተሪ የተሰሩት ቪዲዮዎች የተሰሩት ሌሎች ተጨማሪዎች ዶክመንተሪዎች አሉ አሁን ኔትፍሊክስ ላይ አለ ዳንፎል ሚል ኔትፍሊክስ አለ የሚገርምህ የነሱ እና እኛ እዚህ ስንቀርጽ አንድ ላይ ነው የቀረጽ ነው ግን ሌንሱላ አዎ ተዋወሰናል ሌንሱላ ግን የሚገርምህ እነሱ እዚህ የቀረጹት ስራ አልተካተተም እንትኑ ላይ ምክንያቱም የኔትፍሊክስ ፎከስ የሚያደርገው ዋነኛና ዋነኛ ኢንቨስቲጌሽኑ ላይ ነው ፔፐር ወርኩ ላይ ቢሮ ላይ ምናምን ላይ አይደለም አይደለም ይሄኛው ግን እኛ የሰራ ነው ፎሊንግ ፍሮም ስካይ ኖ ፕሌኑ ወድቆ ያ ሁሉ ሰው ካለቀ በኋላ እንደገና በኤፋኤል ነበር የፎርሚለዋንትንኤፋኤ የአሜሪካ ፍላይት የነሱ ፈቃድ ተሰጥቷቸው እንደገና ሊበር ነው ሴፍ ነው ወይ ይህ ሁሉ ሰው አልቆ የፍርድ ቤት ጉዳዩ የሰዎቹ ካሳ ምናምን ሳይከፈላቸው ሁሉ ሳ ያልቅ ለምንድን ነው የሚፈቀድለት ሴፍ ነው ወይ የእናንተም ጊዜ ላይ እና የተመረጠበትን ሰዓት ኢንቴንሽናል ነው እና ሰው የዛኔ አሁን በቃ እንደዚህ የሚደሰትበት ምናምን ጊዜ ላይ ነው እና ግን እንደዛ አንተ አመሰግናለሁ እያልክ ሰለብሬት ባልክበት ሰዓት ግን ቤተሰቦቻቸውን ያጡ ሴሌብሬት ማድረግ የማይችሉ ሰዎች አሉ አሁን እንደገና ተነስቶ ቦይንግ ደግሞ ሊበር ነው ይሄ ነገር ትክክለኛ ሳኔ ነው ወይ በቃ ያ ነው ኢንቴንሽኑ ሙሉ ዶክመንታሪ የሚያወረው ስለዛ ነው እና

ያሚን አሪፍ ነው ዩ ነው ፓንአፍሪካኒዝም ቴሊ አርን ስቶሪዝ አፍሮፊቸሪዝም ምናም የሚባሉ ኮንሴፕቶች አሉ በአጠቃላይ ከላይ ስታየው እያንዳንዱን ፊልም እንደምታየው ምናምን ትወደዋለህ ታየዋለ ከዛ በጣም ኢሞሽናል ትሆናለህ ደስ ይልሃል ምናምን ከዛ ግን ቆየት እያልክ ስትመጣ ይሄ ነገር የምትላቸው ነገሮች አሉ እና ለእኔ በብላክ ፓንተርም ዋካንዳ ፎርቨርም በማን ኪንግም አንድ ነገር ነው ያየት በፎር ሌላ ነገር እንትን ከማለት በፊት ይሄ እንደዚህ አይነት ስራ መሰራት በቻሉ ምናምናም ነው አፕሬት መጀመሪያ ኢኒሽቲቭንም መውሰድ በጀት ያን ያክል ሚሊየን ብር ማውጣትም እሱ በራሱ ትልቅ ነገር ነው ከዛ ውጭ ግን አንድ ያየውት ነገር ምን መሰለ ሁሉም ላይ አፍሪካውያኖች ወይም ጥቁሮች በዋናነት ከኮሎናይዝ ካደረጉን ህዝቦች ጋር ከነጮቹ ጋር ያለውን ነው ትግል አያሳዩም ፋይት ያሳይም ነገር ያሳዩም እርስ በራሳችን ነው ስንጣል ለሚያሳዩን ው ብላክ ፓንተር ቻላ ኪልሞንገር ኪልሞንገር ሲመጣ ትራይብ ከሱ ጋር ሆኑ ቲቻላ ጋር የተወሰኑት ሆኑ መጨረሻ ላይ ጠው የነበረው ምንድን ነው በሁለታቸው ነው ግን ኪልሞንገር ጫላ ነው Uh let Kenya? Then Wakanda Forever mm. is because Namor and Siri, Siri, right? I don't know. Oh, Siri, huh? irrelevant. Siri, no, huh? Siri. Oh, uh, Siri is why? Why? Ay, Siri it's like ma, isn't Siri an iPhone <laughs> four thing? No. Um, Shuri. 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 <laughs> uh, yes. Uh, so Banasub Bahulat yeah. tu makakal, like. ዋካንዳ ውስጥ ያለ አንደር ወርልድ ውሃ ውስጥ ያሉ የሚኖሩ ሰዎችና ዋካንዳ ከላይ መሬት ላይ ያሉ ሰዎች መካከል ያሉ ሰዎች ነው ጦርነቱ የቡመን ኪንግም እንደዛው ብትዊን ዳሆሜን ኦዮ ማለት የቡመን ኪንግ አሁን የብላክ ፓንተር እና ዋካንዳ ፎርቨር የነሱ ቢያንስ ፊክሽናል ናቸው ብለህ ትወስደዋለን የውመን ኪንግ ግን ቤዝዶነ ትሩ ስቶሪ ነው ብለው ነው ፕሮሞትም ሲያደረጉ የነበረው ሁለተኛ እነዚህ ሰዎችም በእውነተኛ ታሪክ የነበሩ የተመሰረተ ዜና ነው ፊልም ነው እና በፊልሙ ላይ አይተዋል ፊልሙ አለይሆም እናዝ ቢኖ የምቀባጥረውነአርቲክሎች ያለስ ፊልሙ ምን መሰለ ዳሁሚ ኪንግደም እና የኦዮ ኪንግደሞች አሉ ከዛ ፊልሙ ላይ የሚገርማ ሁለት ነጮች ነው ያሉት ሁለት ነጮች ሁለት እነሱም ስሌቨር ሆነ የመጡት ማለት ነው ከነዛ ውስጥ አንዱ በእናቱ ዳሆሚ ነው ሃፍ ብላክ ነው እናቱ በስሌቭ ብላ ሄዳ ምናምን ኖ ላይክ የባሪያ ንግድ ማቆም አለብን ምናምን ብሎ የሚጣላ አንድ ስፓኒሻዊ ነው ከዛስፓኒሽ እናቱ ዳሆሜ ነች እና ማቆም አለብን ብሎ ጓደኛውን ሌላ ስፓኒሽ ሰውዬ ሌላ ባሪያን ንግድ እናስቀጥል የሚለውን ሰውዬ ነው ከዛ ውጭ ከተማ ውስጥ ወክ የሚያደረጉ ነጮች አሉ ኤክስትራዎች ማለት ነው ተጨማሪ ሰዎች እንትን የሚሉ እንጂ በደንብ አደሉ ጦርነቱ የነበረው በዳሆሚ በኦዮ በኦዩ መካከል ነው ፊልሙ ላይ ራሱ ስታይ ማለት ነው ግን ምን መሰለ ታሪኩ በዳሆሚና እና በኦዮ መካከል ያለው ሪሌሽንሽፕ ምንድን ነው የኦዮ ትራይብ የዛኔ በዩሩባ ቤኒን አካባቢ አሁን ቤኒን የሚባለው አካባቢ ማለት ነው እነዛ ከነዛ ሁሉ ካሉት በዩሩባ ውስጥ ነው ያሉት ዳሆሚ እንትን ፓወር የላቸውም ትንሽ ላይክ በደንብ ትልቅ ከተማ ምናምን የሚባል ቢሆንም እንኳን ለኦዮ ትራይብ እንትን ምድነው ታክስ ምናምን ስሌቨሮች ምናምን መስጠት ነበረባቸው ይገብራሉ አዎ ከዛ በኋላ በጣም ስለመረራቸው ከማንም ጋር እንትላለ ማለት ብለው ምን አደረጉ ዳሆሚዎቹ ዋሪየርስ ተዋጊዎች ሴቶች ሴት ዲፕሎማቶች ሴት ስፓዮች ምናምን እንደዚህ አድርገው የሚገርም አይነት ሚሊትሪ የሚገርም አይነት የውጥድርና ሲስተም ፈጥረው ራሳቸውን ለመጠበቅ እንትናል ራሳቸውን ፎርቲፋ አደረጉ ከዛ በኋላ የኦዮ ትራይብም ሲሉ ሲዋጉ ምናምን እየፈሩ ምናምን መጡ ከዛ ግን ይሄንን ተዋግተው አሸንፈው የራሳችን ነን የሚለውን ነገር ለማስጠበቅ ለመቀጠል ግን ግዴታ ከሌላ ሱፐር ፓወር ጋር ማገዝ ነበረባቸው ነጮቹ ጋር ማለት ነው እነዛ ነጮቹ ምንድን ነው የሚፈልጉት ስሌቮችን ነው የሚፈልጉት ዳሆሚ ንግደም ቢም የባሪያ ንግድ የሚካሄድባት ሴንተር ሆነች አሻሻጮ ነው ለነጮቹ እና እነ ማንም ሰው በቃ በጣም ከመበደላቸው የተነሳ በተለያዩ ሌሎች ትራይቦች እንትን ይሉ ነበረ ያርዷቸው ነበር ሰዎችን ምናም በቃ በጣም ዘግናኝ ዘግናኝ የሆኑ ነገሮችን ነበር የሚያደረጉት ዳሆሚዎች እና ይህን ሁሉ ነገር የሚያረገው ይሄ አሁን ፊልሙ ላይ ያለው ኪንግ ነው የባሪያ ንግድን ማቆም አለብን የሚለው የነበረው ንጉስ ፊልሙ ላይ ያለው ንጉስ ሳይሆን ወንድሙ ነው ይሄኛው ፊልሙ ላይ ያለው ንጉስ የባሪያ አሻሻጭ ንጉስ ተብሎ ነበር የሚታወቀው በሂስትሪ ላይ ማለት ነው እና ግን ይሄ ሁሉ ነገር እንዳለ ሆኖ አሁን በቃ ዳሆሚዎችን እሺ ማንነታቸውን ለማስጠበቅ እጅ ላለመስጠት ላለመንበርከክ ነው ያንን ሁሉ ነገር ያደረጉት ምናም የሚለውን ነገር ልትል ትችላለን ከዛ ባለፈ ግን ከነጮች ጋር የነበራቸውን ኢንተራክሽን የነበራቸውን ኢንዲፔንደንሳቸውን ለማምጣት ምናም ለማምጣት ብሎ ያደረጉትን ነገር ግን ፊልሙ ላይ የለም ፊልሙ ላይ የፊልም ሪቪዎቹን አይታችሁ ከሆነ በአጠቃላይ ብዙ ሰው ሲል የነበረው ዋይት ፒፕል አር ነጮቹ ናቸው ጠላቶቻችን ብለው ነጮቹን አጠቁ ፊልሙ ላይ ወይም ደግሞ ጥቁሮች ደግሞ ላይ አፍሪካውያኖች ምናምን ደግሞ ሲሉ የነበረው የተባለው ነገር ውሸት ነው ንጉሱ ፊልሙ ላይ ያለው ንጉስ እንኳን የባሪያ ንግድ ሊያስቆም ይቅርና ዳሆሜዎቹ እዛ ላይ ያሉት የሴቶቹ ወታደሮች ተዋጊዎች እንኳን አይደለም እንትን የባሪያ ንግድን እናቆም ሊሉ ይቅርና እነሱ ናቸው ከፊት ሆነው ሲያደርጉ የነበረው ነው ያለው እኔ ግን ከዛ ሁሉ ውስጥ ያየሁት ግን ምንድነው ስቲል መጨረሻ ላይ የነበረው የተዋጉት እርስ በርስ ነው በጣም በብዙ የጥቁር ወይም የአፍሪካ ብላክ ሴንተር የሚባሉ ዜናንትን ፊልሞችን ወይም ኢንተርቴንመንቶችን ባየህ ቁጥር እርስ በራስ ነው በራስ ነው እንጂ በምንም ተአምር ስቲችን ነገር ኖት ያዙና ሙቪዎች ካያችሁ በጣም ንገሩኝ ላይ ካያችሁ ጥያቄ ምናልባት እኛ ለምሳሌ ብዙ ታሪክ አለን ብዙ መነገር የሚችሉ ስቶሪዎች አሉ ብዙ መሰራት የሚችሉ ዶክመንተሪዎች አሉ ለምንድን ነው እነዚ ስቶሪዎቹ የሚያወጡት አሁን ለምሳሌ ሆሊውድ ከሚሰራው ይሄን ነገር አክል አፍሪካ ውስጥ ያለ ሀገር ቤኒን ውስጥ ከተሰረ የቤኒን ውስጥ ያሉ ፊልም ፕሮዳክሽኖች አርቲስቶች ምናምን ቢሰሩት ምናልባት የተሻለ መልኩ ስቶሪ ሊገልጹ ይችላሉ ስለኖሩበት ስለሚያውቁት ምናምን እኛም ጋር እነዚህ አይነት ታሪኮች ሊኖሩ ይችላሉ ና ለምንድ ነው እንደዚህ የማይሰራው ብለች ታስብ እኛ ጋር አንደኛውና ዋነኛው በጀት ያስፈልግል ምክንያቱም እነዚህ እነዚህ አይነት ፊልሞች ወይ ፕሮዳክሽኖች ሲሰሩ ቀጥታ ወስደህ ልታሳየው የምትችለው የኢንተርናሽናል ላይ ያሉ ፕላትፎርሞች ላይ ነው ስለዚህ እነሱ ደግሞ የራሳቸው የሆነ ያስቀመጡት ስታንዳርድ አለ የምትጠቀመው የካሜራ አይነት የምትጠቀመው ሌንስ የምትጠቀመው ላይት የምትጠቀመው ቦታ እነዚህን እነዚህን ሁሉ ነገሮች ለማድረግ በጀት ያስፈልጋል እንደ አፍሪካዊ ክሪቲቭ ደግሞ እንደዛ አይነት ያንን በጀት ማምጣት እንትን ይላል ሁለተኛ ኢቨን በጀት እንኳን አገኛለሁ ብለ የሆነ አፕሊኬሽን ፎርም ሞልተህ ምናም ምናምን አሰራለሁ ብትልም እንኳን ትንሽ የወስተርን ኦዲየንሱን ለማምጣት በሚል ትንሽ የሆነ መጨመር አለብህ ለምሳሌ ብላክ ላይ ያለው እሱ ነው አሁን እንዳየሁት ጀምሬ የማይረሳኝ ነገር አሁን ምን መሰለ ኪልሞንገር ቪለን የብላክ ፓንተር ቪለን የተባሉ አሁን በጣም

ከዛ እኔ አብራቸው ስለኖርኩኝ የነሱን አስተሳሰብ አቋዋለውኝ እነሱ የሚያደርጉንን እናርግ ምናምን ነው የሚለው ግን እንደ አፍሪካ ሆነ አፍሪካዊ ሆነ ቁጭ ብለ ስታስበው ግን ይሄ ነገር እኔን እንደ ኦዲንስ አስበው የሚለው ነገር ይመጣባሃል ምክንያቱም እንትና ጀባሪ ትራይ የሚባሉት ያ ሚሉት ማለት ነው እነሱ አንደኛውና ዋነኛው የኪንግ ትቻላን የተጣሉበት የሚጣሉበት ምክንያት ምንድ ነው እዛው እንኳን ውስጥ ትራይብ ውስጥ ሆነው አንድ ላይ የሚኖሩ ዋካንዳ ውስጥ ያሉ ትራይብ ቢሆኑም እንኳን ቴክኖሎጂቸውን ለነሱ አልደረሰም ዩኖ እንደ አፍሪካ የሆነ ፊልሙ መጨረሻ ላይ ኪንግ ትቻላ ኩዊን የሆነ ህንፃ ገዝቶ ዩዝ ሴንተር ነው

እንድትእንዲሁ ተመልሰን በጦር ትራያል ባይ ኮምባት ብለህ የምትለው ላይ አሁን እዛ ላይ እንደዚህ ወደ ላይ ያሉት ሁሉም ሰው አምሽር ትዝ የሚለው ነገር ነው የልብስ ዲጆን ከንፈራቸው ላይ ያለው ምናምን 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 እና የኮስቲም ዲዛይነሯ ልብሱን ዲዛይን ያደረገችው ሴትየ ስታወራ ለምሳሌ አንድ ምሳሌ ልስጥ ሁለት ምሳሌ ልስጥ የኢትዮጵያ ጋር ስለሚያገናኘው ማለት ነው አንደኛዋ የሆነች ትራይብ ከእንትን ትሬድ ትራይብ ተዋረግ የሚባሉት ወደ ማሊ አካባቢ ያሉት ሰዎች ነው አለች ስታወራ እና ሴትዮዋ ትልቅ ግድግድ የሆነ የጆሮ ጌጥ አላት እንትን ይሄ አለባበሷ ምናምን አለው ከዛ የኢትዮጵያ መስቀሎችን አርጋለች ተደባልቋል ሁለተኛ ናኪያ የትቻላ ገርልፍሬንድ ሆና የምትሰራው እንደ ፊልሙ ከሆነ ከናይጄሪያ የመጣች ስፓይ ነች ዋካንዳ ውስጥ ሆና የምትሰራ እዛ ላይ ግን የለበሰችው ልብስ የሱርማ የኢትዮጵያ የሱርማ ትራይ ልብስ ነው የለበሰችው አሁን እዚህ ጋር ዩ ን ኢንተርካልቸራል ማድረግ ነው በአፍሪካ መካከል ያለውን ነገር መፍጠር እኔ እንደዚህ ኢትዮጵያ እንዲ የደበስኩት ምና ማለት ትችላለህ ግን ፊክሽናል የሆነ ስቶሪ ላይ ሲሆን እና ከዛ ልክ እውነተኛ የሆነውን ነገር ስታመጣው ግን ይጨመላለቃል ይሄ ነገር በጣም አሪፍ ነው የሚለውን ከማየትህ እንትንትልና እንዴ ይሄ ነገር እንደዛ ነው ምናም ብለህ ትላለ ከዛ ኮር ሜሴጅ መጨረሻ ላይ ኮር ሜሴጅ ያለው የዋካንዳ ሜይንሊ ይሄ የአፍሪካን አሜሪካኖች አሜሪካ ውስጥ ያሉ አፍሪካን አሜሪካኖች ያላቸው ኤግዚስተንስ ከአሜሪካ ውስጥ ካለው የአሜሪካ ፖሊሲ እና የአሜሪካ ፖለቲካል ሲስተም ጋር ያላቸውን ኮምፕሌክስ የሆነ ሪሌሽንሽፕ ነው አምጥተው ዋካንዳ ላይ ለማሳየት የሞከሩት ለዛ ነው እያንዳንዱ እንቅስቃሴ ሜሴጁ ላይ አሁን በጣም ጊያን ኪልሞንገር አንደኛውና ዋነኛው ምክንያቱ ምንድን ነው ተጨቁነናል በተለያዩ አለም ላይ ስፓዮች አሉን የተለያየ አለም ያሉ ሰዎች ተጨቁነናል መሳሪያ እንላክላቸው ነው ፋይት ባክ ነው የሚለው ከዛ ግን ሰው መጀመሪያ ዋነኛው ጠላቴ እንዲ ነው እንዲህ ነው እነሱን ማድረግ አለብን ምናምን ይልና ከዛ ዛ የሚደባደቡበት ላይ ሰው ገድ ያለው ዋሽች ያለው ሰርቅ ያለው ለአሜሪካ ጦርነት ላይ አፍጋኒስታን እጅ ተዋግቻ ለው ጀሶ አይክድ ኪል ዩ ነው የሚለው ከዝኑን ማለት ላይክ ያጎቱን ልጅ እና ምናምን በናምን ይሄ ነገር እንዴት ነው አይጣረስም ወይ ውስጥ ብዙ የሚገዳደሉት ብላክ በጣም ወደ ነው ሙሉ ጥቁሮች ያሉበት ካስቶች እነዚህ በጣም ብዙ የሚታወቁ እንዴት ዲዛይነሮቹ ካስቶቹ ምናምን ይሄ ሁሉ ነገር ብላክ ፓንተርም ካንዳ ፎርቨርም ኪንግ ምናምን እነዚህ ሁሉ እንዳለ ሆነው ግን ልክ በደንብ ቁጭ ብለ ስታየው ስፔሻ እንደ አፍሪካዊ ፓንአፍሪካኒዝም እንደ ኢትዮጵያዊ ፓንአፍሪካኒዝም የሚለው አይዲያ ሀይለ ስላሴ ናቸው ኬኔት ኳሜኒክሮማ ጆሞ ኬንያታ እነዚህ ሁሉ ከተለያየ አፍሪካ ሀገር ያሉት ተሰባስበው የኛ የሆኑ አንሴስተሮቻችን ፓንአፍሪካኒዝም ብለው ከዛ እንደገና ማርክስ ጋርቪ አለ የመጀመሪያው ንትን ምንድነው ጀማይከን አሜሪካ ሄዱ ያ ኒግሮ ናሽናል ምናምን ብሎ ከፍቶ የሄዱት ስሌቭ ሆነው የሄዱት ሰዎች ወደ አፍሪካ ተመልሰው ማለት አለባቸው የሚሉ በጣም ብዙ ሪቮሉሽነሪ የሆኑ ሀሳቦች አሉ ፍራንስ ፋኖ አለ ለምሳሌ እሱም እንዲሁ መጀመሪያ ምንድነው በትግል መሆን አለበት ብሎ ከዛ በኋላ ታስሮ ተሰቃይቶ ምናምን በሰላም እንዋጋ ምናምን ብሎ ብዙ እንትን ያሉ አሉ እነዚህ ሁሉ ታሪኮች አሉ አፍሪካ ውስጥ ይሄ ሁሉ የሆነው አፍሪካውያኖችን አንድ ለማድረግ ነው ይሄ ሁሉ ስራ ሲሰራ የነበረው አፍሪካውያኖቹን ዋናዎቹን አለም ላይ የተበተኑትን አፍሪካ አፍሪካ የምትባል ኮንቲኔንት አለቻችሁ አጉር አለቻችሁ ዝም ብላችሁ ሆነ የተጣላችሁ አይደላችሁም የሚለውን ለማድረግ ነው ግን እስቲ ዝም ብላችሁ ቁጭ ብላችሁ አስቡት እነዚህ ከሆሊውድ የሚወጡ ማናቸውም አይነት ፊልሞች ላይ ይህ አይነት መልእክት የለውም ከተዋግተው ነጮችን ተዋግተው አገራቸውን ነፃነታቸውን ያስከበሩ አገሮች ነጮችን ተዋግተው ማንነታቸውን ያስጠበቁ የአፍሪካውያኖች ታሪክ በጣም ብዙ አሉ ግን አይወጡ አሁን ለምሳሌ ዋካንዳ ፎርቨር ላይ ነሞር ይሄ የውሃ ትን ያሉት እነሱ ሰርፌስ ላይ ያሉ ከዚ አሜሪካኖቹ ምናምን ናሃይድራ ምናምን ሆነው ኦርጋናይዜሽኑ ቫይብሬኒየም የምንትን እያደርጉ ምናምን ምናምን እያሉ ነው እና ያ ሁሉ ሆኖ እያለ ግን መጨረሻ ላይ እነሱን አጠፋለሁ ምናምን ብሎ የተበሳጨው ሰውዬ መጨረሻ ላይ ዋካንዳ ወያኖቹን ነው ሲጣላ የነበረው ዋካንዳ እና ሹሪ ናቸው መጨረሻ ላይ የተዋጉትእንጂ ዛ አክቹዋል ኢነሚ ብለው ያሰባቸውን አይደለም እነሱ this is like like እንደ መሰጅንግ ሆኖ እኛን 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 ጠላት ይላሉ እንጂ እርስ በራሳቸው እንኳን ተስማምተው መኖር አይችሉም ስለዚህ ያንን እንዴት ነው መቀየር ምችል አሁን ላ አፍሪካን ስቶሪዎችን ለመናገር አሁን ቴክኖሎጂ ላይ ወደኋላ እንቀራለን በፕሮዳክሽን ኳሊቲ ላይ ወደኋላ ላይ ይቀራል ግን ክሪቲቭ በሆነ መንገድ ለምሳሌ አሁን ኮሚክ ቡክስ አይ ቲንክ ቀዳማ የሚባል ኮሚክ ቡክ አለ እዚህ ኢታን ኮሚክስ የሚባላሉ ማቃቸው እንጀራልእነሱ ናቸው ያሉት ከዛ ፋኑኤል አለ ሚሰሩ ቢኒያም ፋኑኤል በጣም ብዙ ልጆች አሉ ዲጂታል አርት ላይ የሚሰሩ በዛ መልኩ ሪፕሬዘንት ማድረግ ይቻላል የተለያዩ መንገዶች አሉ ስቴፕ ባይ ስቴፕ ይቻላል አሁን እኛም ደስ በሚል ሁኔታ ላይ እንደ ኢትዮጵያ አንድ ሀገር እየተለወጥን ነው አለም በጣም ርቆን ብሄድም እንኳን እኛም ላይክ ወደኋላ ቀርተናል እያልን ብናስብም እንኳን ግን በጣም ብዙ በጣም ብዙ እንትን ብለናል ላይክ እንዳልከው እንትና ለምሳሌ ቺኑዋቸቤ በ198 ነው ምናምን የሆነ ኢንተርቪው ሲደረግ ያለው ነገር ምንመሰለ የአፍሪካ በመጥፎ ነገር እንድትሳል የተደረገው በሊትሬቸር ምክንያት ነው በአርት በዚህ በፊልሞች በሙዚቃ በምናምን ነው ምክንያቱም እሱ ንግስ ፎ ፓርት የጻፈው ንግስ ፎ ፓርት በዛኔ ዩሮፒያኖች ከሚጽፏቸው ጽሁፎች በ1988 መሰለኝ በሰማ አንድ ነው ቆይ ታይሚንጉን ትልበልና በዛኔ ብቻ ከነበረው ከዩሮፒያኖች ከጻፏቸው ጽሁፎች ውጭ ያለ ጽሁፍ በአፍሪካ የተጻፈ ቲንግስ ፎሎ ፓርት ነው እና እሱ በጣም ብዙ በውስጡ ብዙ ታሪኮች አሉት ብዙ ነገሮች አሉት እና አሁንም የኛዎቹ እያደረጉ ያሉት እየሰሩ ያሉት እሱን ነው በምን አይነት መልኩ ነው እንደ አፍሪካውያኖች ምን ምን አይነት ስራዎችን መስራት እንችላለን የሚለው ማለት ነው አሁን ኔትፍሊክስ ላይ ራሱ በተለይ ከደቡብ አፍሪካ እና ከናይጄሪያ የሚወጡ በጣም ብዙ አይነት ፊልሞች አሉ የአፍሪካ ፊልሞች አሉ ልክ የአፍሪካን ማንነት የአፍሪካን ባህል የአፍሪካን እርስ በራሳቸው ያላቸውን ሪሌሽንሽ ፖለቲካቸውን ምናምን እንትን አሁን ለምሳሌ ኩንስ ሆኖ የሚባለው የሳውት አፍሪካ ፊልም ኔትፍሊክስ ላይ ተከታታይ ፊልም ነው እሱ አንድ የሳውት አፍሪካዊ ሰላይ ከተለያዩ

እና በጣም ነው በጣም አክሽን ፓክት ነው እንትን አለው እንደምታበሽጉት መተቋቆስ አለው ከዛ እንትን ልብስ ለብሰው ተደብቀው ሄደው ገበያ ውስጥ ሄደው ምናምን ጠላቱን ሲከተሉ ምናምን የምታየዋለው ከዛ ታንዛኒያ ኬንያ ሄዳለችሌላሁን ለምሳሌ የአሜሪካ ስፓይ ፊልም ስታይ ከአሜሪካ ወይቤት ነው ፈረንሳይ ቱርክ ቱሪዝም ነው ሚመስለውቱሪዝም ነው የሚመስለው ትዞረዋለ አደለ ልክ እንደ ጀምስ ቦንድ ፊልም ለምሳሌ የማይሄድበት ሀገር ነው ይሄም አሁን ኩንሶ ነውም እንደዛ ነው ትዞራለች ግን አፍሪካ ውስጥ ነው እና ዩልሲ በተለያዩ አፍሪካ ሀገሮች ውስጥ ኢንቴሊጀንስ ኢንፎርሜሽን ይሄ ሴኩሪቲ ኢንፎርሜሽን ሲቀባበሉ ምናምን እሱ አሁን በአፍሪካ አይነት አይን ስለሆነ የተሰራው በጣም ነው የሚያምረው እና ልክ አፍሪካ ውስጥ ያሉ ሰኪሪቲ ዙሪያ ምን አይነት ነገሮች ነው የሚያሳስበን የሚለውንም ነገር ታይበታለ በጣም ያምራል ኮሜዲ አለ ለምሳሌ ነው ሃው ቱ ክርስመስ የሰርግ ላይክ ፌኖሮ ቤቢ ሻወር ምናምን ብሎ በሶስት ሲዝን ሆኖም ደግሞ አለ ከዛ ሜቲካል ስቶሪ ደግሞ ብሬ ንስ የሚልአፍሪክን ስቶሪ ትሪ ኦፍ ላይፍ ላይፍ ህይወቶች ምናምን የመጡበት የሆነ ዛፍ አለ እሱን ፕሮቴክት የሚያደርጉ የተመረጡ ሰዎች አሉ ምናምን እንደዚህ ብሎ ይሄ ሳይፋይ ፋንታሲ የምንለው አይነት ስቶሪ ምናምን ያላቸው አፍሪካዊ የሆኑ አሉ እና አሁን ይሄ የሱፐር ሂሮ ፊልም ስታይ ብዙ ጊዜ እንትን ይሄ የተለያየ የሆነ ሀገር ሄደው ሲዋጉ ምናምን ይችኛ ልጅ የሆነች ደሳሳ ቤት ነው የምትኖረው ለልማት ሊፈርስ ነው ተብሎ ቤታቸው የነበራቸው ስቃይ ነው ለልማት ሊፈርስ ነው ተብሎ እሷ እህቷ እንትን እያሉ ከዛ ይሄ መሬቱን እንትን እዛ ሰፈር ያለውን በሙስና የሚቀበል የቀበሌው አስተዳዳሪ በሙስና ምናምን እንትን ብሎ የሆኑ ሰዎችን በሞተር ሳይክል ምናምን አድርገው ያስገድሏታል እህቷን ምናምን

ጎደስስ ምናምን የሚባሉት ነገር ያውቃሉ ግን የሚገኑ እንደ አፍሪካን ሂስትሪ መጽሐፎች እና ሪሰርቾች ከሆነ ግን እነዚህ የግሪክ ጎድስ ምናምን ሚቶሎጂ የተባለው እየተወሰደው ከአፍሪካ ነው ላይክ ከዙስ ጋር ተመሳሳይ ዙስ ስላሽ ቶር እንደዚህ አይነት ተመሳሳይ አይነት ያለው ላይክ ሻንጋ አለ ጋድ ፍ ተንደር ምናምን ምናምን የሚባል ኦሪጂን ኦፍ ላይክ ኦየ አለች ለምሳሌ አሁን እሷ ደግሞ ጋድ ፍ ፈርቲሊቲ ምናምን እና አሉ ይሄ ሸፕ የሚባሉት እነሱ አይነት አሉ ብዙ እና እነዚህ እነዚህን ስቶሪዎች በአፍሪካ ስታንዳርድ በአፍሪካ ስታይል ስለሆነ የሚነገረው የሚጠቀሙበት ከለር ወደ አፈርማ ይሄዳል ብከዝ ምክንያቱም ነጣርገህ ከቀዳ የሰዎቹም ፊልም አሁን ብዙ ጊዜ አይተ ከሆነ ሆሊዉድ ደዝን ነው ብላክ ፒፕልስ ዙሪያቸውን ለማብራት ብለው ፊታቸውን ያጨልሞታል እና ዩ ፕሮዳክሽኑ ላይ ተጨንቀው የአፍሪካዊ ፊት ምን አይነት ላይቲንግ ነው የሚፈልገው የሚለውን ተጨንቀው ከዛ በኋላ ደግሞ እንደ አፍሪካውያኖች የሆኑ የሆኑ ነገሮች አሉን አደለ የእኛ ቫሊዩ የምንላቸው ቤተሰብ ማክበር እናትህ ላይ ለምሳሌ እናትህን መጮህ ምናምን የለም አባትህን መጮህ ምናምን የለም ማክበር ወንድምህና ትጋ ያለህ ግንኙነት አለ እሱን ታይበታለህ ከዛ ውጭ ደግሞ ይሄ ሆሊዉድ ላይ የተለመደው አለ ሰውነት ተገላልጦ ምናምን ወይ የቦታው መሳሳብ ያለበት ምናምን እነሱ እነሱ ነገሮች አሁን ብዙ ጊዜ በተለይ እንደ ኢትዮጵያዊ ፋሚሊ አሁን ተቀይሮ ነው እንጂ ከቤተሰብህ ጋር ቁጭ ብለህ ማየት ይጨንቀሃል እንደዚህ አይነት ነገር ሲሆኑ እነዚህ የአፍሪካውያን ፊልሞች ላይ ግን እነሱ ተጠንቅቀው ነው የሚያደረጉት የሁለቱን ሰዎች የፍቅር ግንኙነት ለማሳየት የሚጠቀሙበት ዘዴ የተለየ ነው ላይክ ኮሪያ ፊልም ላይ እንደሚደረገው ማለት ነው እጅ መጨባበጥ ሊሆን ይችላል መታየት ሊሆን ይችላል ምናምን ምክንያቱም የባህልህ ባህልህ ስለሆነ ሁለተኛ ዛው ከህዝቡ ጋር ስለምትኖር የትም ስለማጤ እንደዚ አይነት ፕሮዳክሽኖች አሪፍ አርገው ይዘ እነዚህ ታሪኮች ግን ካለው ጄኔሬሽን ጋር ለምሳሌ ከሆነ ጊዜ በኋላ አስተሳሰቡ እሴቶቹ እየዳበሩ ወይም እየተቀነሱ እየተጨመሩ ይመጣሉ እና እነዚህ አይነት ስቶሪዎች አሁን ያንን ጀኔሬሽን ፊት እንዲያደርጉ ተደርጎ መሰራት የለባቸውን ብልሽ አታስቢ እየተሰሩ ነው አሁን በአሁን ላይ ያለው ጄኔሬሽን ለምሳሌ ሳይፋይ ፋንታሲ የሚወድ ነው አሁን እኔ አስታውሳሉ ድሮ እንደዚህ አይነት ስቶሪዎችን መውደድ ሱፐር ሂሮ ማየት ምናምን የሚባለው ነገር ወዝ ላይ ነርዲ አንተ እንትና አትልም እንደ ምናምን እና እንዳልኩ ለእኔ የጀመርኩት ዘግቼ ነገር ነው እና በተቻለ መጠን ኮንሱም ለማድረግ ሞክር ያለውኝ እና ከነዛ ካየኋቸው ነገሮች ውስጥ የብላክ ፒፕል ፌስ ፊቸሪስቲክ የሆነው እንትን ላይ አታይም ላይክ ኢን ፊቸር ጥቁሩ ይሞታል እና አንዳንድ ቁጭ ብዬ ጥቁሩ ሰውዬ መጀመሪያ ሊሞት ነውሚሞተው ሰው ጥቁሩ ሰውዬ ነው ወይ ጥቁሩ አንድ ሰው የሚሞተው ብለ ቁጭ ብለ ታለ እና የለ ያያ ነገር በጣም ላይክ እንትን ነው የነበረ ነ አሁንም አሁን ላይ ያለውም ጀኔሬሽንም እንደዛ በደም በደንብ በደንብ አዌር እየሆነ እየመጡ ነው ለምሳሌ ባለፈው አንድ የሄድኩበት በጣም እስካሁን ድረስ ትን የሚላይ ለባዊ የሚባል ለባዊ የሚባል አካዳሚ አለ እዚህ ትምህርት ቤት ነው እና የኢትዮጵያን የአፍሪካውያንን እውቀት የአፍሪካውያንን ፊሎሶፊ ቫሊዩ ያለን ላይ ይሄ እና የሰጡን ያመጡትን እውቀት ከዘመናዊ እውቀት ጋር አንድ ላይ ለምሳሌ እኔ ሄጅ እንትን ያልኩበት ጊዜ አንድ ልጅ ፕሬዘንቴሽኑ የፊዚክስ ቴዎሪ ነበራቸው የሚለውን ኤክስፕሌን ያደርግ ነበር እና አሁን በተለይ ያሉት አሁን ላይ የመጡ ያሉት ጀኔሬሽኖች ስለ አፍሪካውያን ማንነት ስለማንነታቸው ማንነታቸው በደንብ እየተማሩበት ያለ ትምህርት ቤት ነው እና አሁንም ከዛም በተጨማሪ ከዛም ወጥቶውም ግን ያሉት ወጣቶች ጄኔሬሽኖች ወደዛ እየሄዱ ነው ኢንትረስትድ እየሆኑ ነው የምትፈልገው ስቶሪ የሱፐር ሂሮ ስቶሪ ከሆነ አፍሪካ ውስጥ የተሰሩ በአፍሪካውያኖች የተሰሩ አሉልህ ማየት የምትችላቸው ለምሳሌ በ1950 ዎቹ ሱንራ የሚባል የጃዝ ኮምፖዘር ነበረ እና እሱ ብላክ ማ ብላክ ሳይሆን ነው ስፔስ የሚባል አልበም ነበረው እና እሱ ላይ ስፔስ ስ ፕስ ፎር ብላክ ፒፕ ሁልጊዜ ስታር ዋርስ ምናምን ስታይ በጣም የሉም ጥቁሮች ኮስቲም ብቻ ነው ጥቁር እና ታስታውሳለ ጆን ባዌ ጋ የስቶርም ትሩፐር ሆኖ ኮፍያን ሲያወልቅ የነበረውን አፕሮች ታስታውሳለ ማለት በሁለቱም ሳይድ ማለት ነው ስቶርም ትሩፐሮች ር ስሌቭስ ሰው ጥቁር ስለሆነ እንደዛ ሪፕሬዘንት እያረጋችሁት ነው የስቶርም ትሩፐሮች አር ኦል ዋይት ስለዚህ ለምንድነ ጥቁር ያረጋችሁትም ብለው ደግሞ በሁለቱም በኩል ነበረ ግን አሁን ላይ ያለው ጀኔሬሽን እነዚህ ፊልሞች ታሪክ እየሰማ እያየ ስለሆነ የመጣው እራሴን ኔት ነው ማየት የምችለው በዛ ላይ ግሎባላይዜሽኑም ደግሞ ኢፌክት አለው በጣም ትንሿ ነገር ስትፈጠር አፍሮፊቸሪዝም የሚባለውን አይዲያ እና ኮንሴፕት ለማምጣት በጣም ብዙ ሰዎች ታግለዋል ግን አሁን ላይ ግን ኢትስ ዚ አሁን ለእኔ አፍሮፊቸሪዝም እንደ ፓንአፍሪካንስት እንደ ፓንአፍሪካን ነው እንጂ ራሴን እንትን ስለ የነበረው አፍሮፊቸሪዝም የሚባለውን ኮንሴፕት ለማወቅ ኦክቴቪያ ባትለር የምትባል ጸሐፊ ማንበብ ነበረብኝ ከዛ ልክ እሱን እያየውኝ ኦኬ እና እሷ ራሱ መጽሐፍ የጀመረችው ሳይፋይ ምናምን ትወዳለች ሆረር ፊልም ምናምን ትወዳለች እና ስታይ ፊልሙን ጥቁሮች ያሉበትም ከዛ የስቶሪ ስትራክቸሩን አልወደለችውም እኔ ራሴ መጽፍ ጀምራለሁ ብላ አሁን እሷ ማር ፍ ብላክ ሳይፋይ እሷን በቃ ነገር መጽፍ መጀመር አለብን ብላ ኖቭሎች መጽፍ ጀመረች ምናምን እና አውት ኦፍ ስ ወርልድ የሆኑ ስራዎችን ምናምን ትሰራለች እንትናለች እና ይህኔ እንደዛ እያነበብኩኝ በተለይ ደግሞ ከኢትዮጵያ ጋር በተለይ አፍሮ ፊቸሪስቲክ የሆነ ከኢትዮጵያ ጋር ምን አይነት ኮንቴንት አሉ የሚለውን ሳይ በ1902 እና 03 የሆነ የሚጻፍ ሲሪያል ነበረ ፓል ሆፕኪም ስም ብትባል አፍሪካን አሜሪካዊ ሴትዮ ኦፍ ዋን ብላድ የሚባል መጽሐፍ አላት እና እሱ መጽሐፍ ቤዚክሊ የሚያወራው ሩ የሚባል አንድ ፊቱ ስትራክቸሩ ማንነቱ አብረውት ላሉት ጥቁር ተማሪዎቹ ጓደኞቹ አብረው ላሉት ግራ ገብቷቸው ላይ እናንተ ኤዣዊ ነህ ምናምን የሚሉት ጥቁር ሰውዬ ነው አይደንቲቲው የተቃወሰበት ማለት ነው ጥቁር ነኝ ብሎ ማንነቱን የሚወድ የማይወድ ምናምን እና በጣም ጎበዝ ሳይንቲፊክ ኖሌጁ ደግሞ በጣም ጎበዝ ነው ምናምን ከዛ ግን ይሄ የዩሮፒያኖች ወደ ተለያዩ የአፍሪካ ሀገሮች ሄደው ቃምና የሚዘፉበት ጊዜ ላይ ነበር እና እሱም ለምን አትሄድም እዛ ምናምን አሉ አንድ ጓደኛው ሲለው እሺ ብሎ ሄደ ሄዶ ሲመጣ ልክ ከጉዞ ላይ ሲደርስ የደረሰው የት ነው ኢትዮጵያ ነው እና ቴክኖሎጂካሊ አድቫንስድ የሆነች አሁን ላይ ዋካንዳ እንደ ኢትዮጵያ ነች ተብሎ የሚባለው ሰዉ ኢትዮጵያን ከሃሪ ፖተር ከዋካንዳ ጋር ምናምን ያመሳስለዋል ግን የኢትዮጵያን እንደዚህ አድቫንስድ በሆነ ፋንታሲ አለም የሆነ ሳይፋይ ወርልድ የሆነ ኢትዮጵያ ሪፕሬዘንቴሽኗ ድሮ ነው የጀምረው እንተለይ ማላ ዳቬንቺ ኮር ላይ ኢትዮጵያኖች አሉ አሉ ግንሊትሬቸር ደረጃ ግን በ1902 እንዳልኩ ይሄ ከ1902 እስከ03 ላይ ነው የጻፈችው እናሱ ሄደ መጣ ኢትዮጵያ መጣ ቴክኖሎጂካሊ አድቫንስድ የሆነ በጣም የተራቀቀች እንትን ኬ ኦኬ ምናምን ከዛ በላይ ግን ለሱ መጽሐፉ እንትን ዋናው ፕሎቱ ምንድን ነው ማንነቱን ሲመጣ ሲያይ ኢትዮጵያውያኖች ማንነታቸው ምን ያክል እንደሚወዱ በጥቁርነታቸው ያላቸውን ኩራት ከዛ ያላቸውን ታሪክ ሂስትሪ እርስ በራሳቸውን ያላቸውን ያንን ሁሉ ነገር ሲያይ ያንን የማይወደውን የሚጠራጠረውን የሚባለውን ጥቁርነቱን ወዶ ማንነቱን አግኝቶ እንዲመለስ ነው የሆነው ካራክተር ቼንጁን ነው የምናየው ሰው ፐርሰናል ግሮት የሚባለው ካራክተር ዴቨሎፕመንት የሚባለው የአርክ የሚባለው ራይቲንግ ላይ ያለው እሱኑላ አይተን መሄድ የምንችልበት አይነት እንትናለ እና ብዙ አሉ እንደዚህ ልጠቅሳቸው የምትችለው ግን ከቨሬጃቸው አሁን ሜንሽን ስታደረጋቸው ቢ አሁንንቺ ከዛ ላይ በጣም ፎከስ አድርገሽ ፓሽኔት ሆነሽ ስለምትሰሪበት ሁን ያልሻቸው ነገሮች ኢዚሊ ታቅያቸዋለሽ ላይክ ስቶሪዎቹ መኖራቸውን ታቅያለሽ ምናም ፎር አስ ገና አሁን ለምሳሌ ግ አዲስ እየተማርኳቸው ያለ ነገሮች አሉ እና ለምንድን ነው ያን ያህል አቬይለብል ያለሆነው የውጭዎቹ ወዲያው ነው ነው እኮ ነው እሱ ትልቅ ፖይንት ነው ግን አንተ አሁን እንዳልከው እኔ እነዚህ ላይክ ኢንትረስት ያደርጉኝ ፍላጎቱ ስላለኝ ለማወቅ ስለፈለግኩኝ ገፍቼ ስለሄድኩበት ነው ግን አሉ ዋነኛው ትልቁ ና ዋነኛው እንደ ኢትዮጵያውያኖች አፍሪካነታችንን እንድንወድ አፍሪካዊነታችንን እንድናከብር ተብለን አደለም ምንትን ያደግ ነው አፍሪካውያኖች እንደሆን እምነቱ ውስጣችን ኖሮ አደለም ያደግ ነው እኔ ብዙ ጊዜ ሊሆን ይችላል የሚገርም የተለያዩ አፍሪካ ሀገሮች እየሄድኩኝ በምሰራበት ጊዜ ለእኔ ቻሌንጁ የነበረው እናንተ አፍሪካውያን አደላችሁም እያላችሁ ታምናላችሁ የሚሉኝን የሌላ አፍሪካ ሀገር ሰዎችን ኖ አፍሪካውያንን ብሎ ማሳመኑ ነው ለሌሎቹ እንኳን ለዛ ነው ኢትዮጵያ ከሌሎች አፍሪካ ሀገሮች ጋር ጥሩ ግንኙነት የሌላት አፍሪካውያን ውያና ሀገሮች የተለያዩ ሀገሮች ላይ ያለ ቪዛ ሲገቡ ኢትዮጵያን መግባት የማይችሉት አፍሪካውያንን ስለማትሉ ነው ያንን ትግ የምጨቃጨቅባቸው ጊዜያቶች ብዙ ነበሩ ያ የሆኑት አትሊስት የእኛ ጀኔሬሽን ወይ ከኛ በፊት የነበሩት ጀኔሬሽን የመጣንበት ነው ለምሳሌ ታስታውሳል የሆነ ጊዜ ላይ ኢቢስ ላይ አንዱ እንግዳ የሰይፉ ፕሮግራም ላይ መጥቶ አንዱ ናይጄሪያዊ ማንኪ ብዬ ሰደብኩት አንተ ታውቃለህ እንዴ እኛ ኮኔኮ ኢትዮጵያ ነኝ እና ማንኪ ብዬ ሰደብኩት ሲል ኦዲንሱም ሲስቅ ነበር ሳይቡም ሲስቅ ነበር ሲስቁ ነበር ያ አዎ አለማወቅ ነው ላይክ ከውስጣችን በደንብ ገብቶ ያለውን አይነት አመለካከት የምታይበት ነው ግን አሁን ላይ ያለው ጀኔሬሽን አሁን በተለይ ደግሞ አሁን ከሶስት ከአራት አመት በኋላ አንደኛውና ትልቁ ነገር በደንብ እያየ ነው ያለ ነው የመጣ ነው ምንድነው ኢትዮጵያ ከሌሎች አፍሪካ ሀገሮች ጋር ያላትን ግንኙነት ማጠንከር ነው እየተሰራ ነው በጣም ብዙ በትሬድም በፖለቲክም በምንም በአርት ራሱ በጣም ሰው እንትን እያለ መጥቷል አዌር እየሆነ መጥቷል እኔ ድሮ እንዲህ ሲሄድ ብዙ ስድብ ሰደብ ነበረ ቦግ ያለ ስለሆነ ማለት ነው አሁን ብዙ ነው ምለ ይሄ ይሄ እኮ በጣም በቃ እንትን ረጋ ያለ ነው ሌሎቹን ያው አይታችሁ ዩ ነው ቀለበቶ ጨቅ ነበኒላስስየኤሚዩንም ፎቶዎቼን አይተሃቸዋል አሁን የኤሚ ፎቶዎች አንደኛው ልብስ የአፋር እና እሱ ሙሉ የአፋር ነው ግን ሌላ አለ በሽርጥ የአፋር ሽርጥ ከዛ የናይጄሪያ እንትን ከዛ የሌላ ሀገር የእኔ ወይ ኦፍ ማይ አይደንቲቲ የሚለውን ነገር ለማሳየት ነው እና አሁን ላይ ግን ሰው ለብሶ ሲሄድ ታየዋለ የዛኔ አሁን ከንትና አይተሽ ነው ከእንትና አይተሽ ነው ስባል ስቄ ዝም ነበር ምለው አሁን ላይ የሆነ ልብስ ለብሼ ሲያይ ትናንቺ ሰራችልሽ የእንትና ዲዛይን ነው ምናምን ይሉኛል እኔ ኮስት ዓመት ሙሉ ስለብሰ ነበረአለመቀየሪ ያሳዝነኛል ያው ግን ማቆየት ፕሪዘርቭ ማረጊ ነው ግን ፖንት አሁን ላይ ጥሩ በሀገሪቱም ውስጥ እየተሰራው ባለው ስራ ድሮ የአፍሪካን ዩኒየን ምን እንደሆነ ምን እንደሚሰሩ ምናምን የማያውቀው ሰው አሁን በደንብ እየተረዳው የመጣ ምናምን ነው እና አሁንም ቢሆን ከዌስተርን የሆሊውድ ምናምን ያሉት እየተሰሩ ያሉ ዜናዎች እየተሰሩ ያሉት ፊልሞች ክሪኤቲቭ የሆኑ እንትኖች በጣም የሚያስጨብጭቡ ሰየው ምናምን የሚያስብሉ ቢሆንም እንኳን አፍሪካን ግን እንደ አገር ማየት መቆም አለበት ምክንያቱም ሚስአንድርስታንዲንጉ እየሰፋ ነው የሚሄደው ለባዊ ሲሄድ ልጠይቃቸው የነበረ ጥያቄ ነበረ የረሳሁት ግን እየሰማችሁ ከሆነ ፕሌ ስ ልጠይቃችሁ ለምሳሌ ድራገን ምናምን ስታዩ በፊልም ላይ በምናምን እንደ ሚካል ን ሪፕዘንት ምንድን ነው የሚመጣባቸውፋስት አኒሜ ጃፓን ጃፓን Uh, no, I specify in the Naragora, yes, like far Yeah. yeah. So India. like dragon and stuff is like China, I mean, China I mean, right? Yeah. So anime is Japan. Yeah. And like spices. Spicy Indian, India. You know? India. Yeah. So, um, and then Leila, like reincarnation, Nepal, Korea and stuff, right? So, Africa. Uh, war. Blood diamond. Starving. Starving. but you don't have but even you see blood diamond war menamen rasu kullum africa agar ust adellem yallo so war and starvation cannot be a representation of africa and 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 the linear hone way of telling story yallo mi africa kin yhone it was a similarity tfelgelatalle lemagetatam malesna የኢትዮጵያን ታሪክ ከሌላ የአፍሪካ ታሪክ ጋር እንዴት አድርጌ ነው ማስኬደው ወይ ለምሳሌ ጋና እና ዩጋንዳን እንዴት አድርጌ ነው ማስኬድ የምችለው የሚለውን ግን የሆነ ሲሚላሪቲ ትፈልግለታለህ እንጂ አንድ ስቴሪዮቲፒክሊ አይደንቲፋይ አርገህ የምታወጣበት የአፍሪካ ታሪክ የለም በትሳድ ያለው ግን ምንድን ነው ልክ የአፍሪካ ነገር ሲመጣ ያ የሚለው ከበሮ አለ ከዛ በኋላ የሳፋሪው ፒክቸር አለ ሰንሴት ዝሆን ቀጭኔ ምናምን ሄድበት አለ ከዛ ኮሜዲያኖች ሳሉን ቤት የሆቴል ሎቢ ላይ አንበሳ ምናምን አለ ምናምን እያሉ ይለሃል ኦሎፍዛት እንዳለ ሆኖ አብዛኛው ግን ያንን ማድረግ የምንችለው ግን አንድ ላይ ሆነን ኮላቦሬት አድርገን አፍሮፊቸሪዝም የሚባለውን አይዲያ የስ ኦፍ የሆነ ነጭ ሰውዬ ነው ኮይን ያደረገው ተርሙን በ1974 ነው ምናምን ዓመ ማርክ ዴሪ የሚባል ሰውዬ ኢሴ እየጻፈ ብላክ ቱ ፊውቸር የሚል ላይ የጻፈ ሰው አርጊመንቱ ምንድን ነው ማንነታቸውን የተቀሙ የተጨቆኑ በስሌቨሪ እንትን ያሉ ሁሉ ነገር የሆኑ ጥቁር ሰዎች ራሳቸውን ኢን ዘ ፊቸር አርት ፎርሞች ላይ ማለት ነው ወደፊት አይነት ፊቸር ላይ ያለበት ላይ እንዴት ነው ማየት የሚችሉት አፍሮፊቸሪስቲክ ማለት አፍሮፊቸሪዝም ማለት ያ ኮይን መጣ ከዛ የተለያዩ አፍሪካን አሜሪካኖች አፍሪካውያኖች እንደነ ምናምን እነሱ ሆነው እንደገና እያሳደጉት መጡ ማለት ነው አሁን ዲጂታል አርት ደግሞ ዲጂታል አርት መጣ ሶ ቤዚክሊ አፍሮፊቸሪዝም ማለት አፍሪካውያኖች ሜይንሊ ያው ዳያስፖራ ያሉት ያለፈውን ታሪካቸውን የተጨቆኑበትን ታሪክ አሁን ላይ እያጋጠማቸው ያለውን ችግር ያንኑ አልፈው በኢኖቬሽን እና በቴክኖሎጂ ወደፊት እንዴት መሄድ ይችላሉ ራሳቸውን እዛ ቦታ ላይ እንዴት ማግኘት ይችላሉ ነው ታስ አይዲያ በደንብ ፑሽ እየተደረገበትም ያለው ብላክ ፓንተርም አፍሮፊቸሪስቲክ ነው ተብሎ በደንብ የተጨበጨበለትም ለዛ ነው ቢካ ስ ቤዚክሊ ዌስት አፍሪካ እንትን አለ ፊሎሶፊ ሳንኮፋ የሚባል ወደፊት ለመሄድ ወደኋላ ኋላ ማየት አለብን መጀመሪያ እንደዚህ አይነት ፊሎሶፊዎች እንደዚህ አይነት አንደርስታንዲንጎችን ይዞ መሄድ የሚለውን ነገር ላይ ነው አሁን ፎክስ ተደርጎ ሰራት አለበት የሚሰራ ጥሩ ነገር ነው የሰጠሸ

ሪን ስቶሪ ላይ አይ ዋንት ቱ ሜንሽን በኋላ ትመልሰኛለው እየነበረ ችግር የለው የአጥሪዳ እንትኖች ላይ ምናምን አብዛኞቹ ነገሮች በጣም በጣም ለምሳሌ የግሪክ ሚቶሎጂ ፐርስዌስ እንትንን ነው ሲያደርጋት ምናምን ምናምን ላይክ ዊቭ ሚቶሎጂ ሙቪዎች ላይ ሲሰራ በጣም በተከታታይ ጊዜ ግን ሁሉ ጊዜ ወዘ ዋይት ካስት ግን የሴቭ የምትደረጓ ፕሪንስስ ግን ኢትዮጵያዊ ፕሪንሰስ ነች የዙስ ልጅ ፐርስ ወስ ሴቭ የሚያደረጋት የነበረው ፎር ፈርስት ታይም ሙሉ ስቶሪውን ወይም የምትደረግበት የሆነ የሚበላት ሞንስተር ይመጣል ነገር ነው እና ያንን በጥቁር ሰዎች ፀጉር ስታይሏ ምናምን የተሰራበት መንገድ ቢ ምፕሊት ዲንት አንግል ሆ ኢማን ማታደጊ አይነት በቅርብ ደግሞ የሰራች ነበር የሜዱሳ ጸጉሯ እንደዚህ ስኬለቶች አድርገት እና ላይክ የተለየ አስተያየት ነው ክምፕሊ አዲስ ፐርስፔክቲቭ ስለሆነ ቢ ሆነ ሆሊዉድ ላይ አሁን ትንሽ ቦሪንግ የሆነ ያለ አመለካከታል አንድ አይነት አንገላጫ የሚመለከቱበት አይገስ እሱንም የበለጠ እንዲያምን ያደርገዋል እያስባል ያ ትስ ሪኢማኒንግ በአሁን ሰዓት አሁን ሆሊዉድ ፎከስ እያደረጉ ያሉት እንትን ነው ምንድን ነው የብላክ ፓንተር ስክስ ውመን ኪንግ እነዚህ ኦኬ እነዚህ አይነት ስቶሪዎች ብዙ ገቢ ያስገኙልናል ማለት ነው በሚል ነው እንደ ማርኬቲንግም ነው ኦብስ እነሱን ቢዝነስ ስትራቴጂም ሆኖ ተጠቅሞ የሚሰሩበት ነው እና ግን እንደ ኢትዮጵያ እንደ አፍሪካውያኖች ግን ይህንን ስቶሪዎች በራሳችን ስንነግራቸው ግን ሪኢማጅን ነው እያደረገን ያለ ነው ኦፍኮርስ በተከታታይ እነዚህን ስራዎች በመስራታችን ስራችን አሁን በአሁኑ ሰዓት ኦንላይን ላይ ሁል ጊዜ ይገኛል እነሱ በመሆናቸው ተነስተህ አንድ ስቴፕ የምትሄድበት አለ እና የእኛን የራሳችንን አቢሊቲ ለምሳሌ ሌላ አሁን እንትን ያልከው የክሊዮፓትራን ለመስራት አሁን ጊዜ ነጭ ነበር የሚሰራው ከዛ ጥቁር ሜካፕ አስቀብተው ማሰራት ምናምን የደረሱበት እንትን ድረስ አለ ግን አሁን ስፔሱ እየተከፈተ ነው ትን እየተባለ ነው እና አምሹር እኛ ሞር ፕሬስ እያደረግን ትን እያልን ሄድን በደንብ እዛ ድረስ ሄደን ኢንፍሉዌንስ ማድረግ እንችላለን ብያ ቢሃንድ ሲኖቹንም ብታያቸው እሷ ቪዲዮች ላይ ፕሮዳክሽኖቹን ታሳያለች ና ሶ ክሪቲቭ ውተም የምትሰራቸው ሁን አንዱን ትልቃ ትንሽ አድርጋ ሌላኛውን ታልቅራርጋናስት የምትጠቀምባቸው ባላት እቃዎች ነው የምትጠቀሙ ና አዲስ ነገሮችንም ዲስካቨር ታደርጋለች ሲኒማቶግራፊ ላይ ምን መጠቀም አለብ የሚለውን ነገሮች ምናምን የኬንያዊ ሶሻል አክቲቪስት እና ኤንቫሮንመንታሊስት ዋንጋር ይመጣ የምትባል እንትን ሴትዮ ምን ብላ ነበር መሰለ ነው ራሳችንን እንደ አፍሪካውያኖች የራሳችንን ማንነታችንን ታሪካችንን ቫሉ ካረግን ካከበር ነው መረዳት ከቻለን ታሪካችንን ወደኋላ ተመልሰን አይተን ሁለተኛ የምንሰራቸውን ስራዎች ግዴታ ዘለን ለዛ ሳይሆን እንደ ኢትዮጵያውያኖችም እንደዛም ካደረግን ማንም መቶ እንትን ሊለን አንችልም ብዙ ምሳሌዎችም አሉ ደሞ ቴዲ አፍሮ ለምሳሌ ኮምፕሮማይዝ ሳያደርግ ማንነቱን ሙዚቃው ግጥሙ ለኢትዮጵያ ህዝብ ብሎ ነው የዘፈ ነው ግን መጨረሻ ላይ ቻርት ቶፕ ቻርት ላይ ወጣ የኦባማ ፌቨራይት ስፖቲፋይ ሊስት ውስጥ ገባ ምናምን ግን ኮምፕሮማይዝ ስላላደረገ ነው ማንነታችንን ማየት አስብ አድርገን ጥንካል እዛ ሄደን ኢንፍሉዌንስ ማድረግ የማንችልበት ምንም ምክንያት የለም እንደበረ ብሩክ ልታጠቃል የነበረው ያጥሬዳ በዚህ አጋጣሚ እየሰማችን ከሆነ እግ ኢሜል ከልንልሻል መልሽ ይሎመልሽ እኔ ራሱ መስማት ፈልጋለሁ እና ንገር ስለዚህ ስለ ካንቻም ስለ ሽልማቱ ኦነስሊ ብዙ አሚን ያ ብዙ ቦታ ተናግረነዋል ግን ሚንስ ሶማች በምንሰራው ስራ በጣም ብዙ እንደውም እንደዚህ አርጌ ላይክ ልሲ ቀውጢ መልስ ነው መልስል ምን መስተለ ያ ስራ ስትሰራ ኢትዮጵያ ውስጥ ክሪቲቭ ኢንዱስትሪ ላይ ስትሆን የተወሰኑ የሚታወቁ ሰዎች አሉ የተወሰኑ የተለመዱ አሰራሮች አሉ እና አንተ መተህ ይህን ስራ እንደዚህ መስራት ፈልጋለሁ መቀየር ፈልጋለሁ አገር ውስጥ ከተማ ውስጥ ከተለመደው የካሜራ እቃ ላይቲንግ ሲስተም ምናምን የተለየ ነገር ማድረግ ይፈልጋሉ ስትል ተቀባይነት አይኖርህም ብዙ ጊዜ ወር ያሉ አገር ውስጥ ያሉ ሰዎች ጋር አብረህ መስራት የምትችልበት እድል ያጠረ ይሆናል ምናምን ከዛ ኦፍኮርስ በጣም ብዙ እንደዚህ ኢንተርናሽናል ቦታዎች ሰርቼ ሰርተን እንደዚህ ነገር አርገን ምናምን ግን ቦታ ላይ ዛንድርስ ምናምን የሚል እንትን ነበረኝ እና ስትመጣም ብዙ ሰው የሚልህም ነገር ደግሞ ደስ አይልም ነበር ግን አንደኛ እሱ ፕሩፍ ያደረግልኝ ይሄ ነው ለምሳሌ ቅድ ሜንሽን ያልተና ያላወራውት ፎርሚላ ዋን እኔ በጣም ነው ሞዶ እና ከፎርሚላ ዋን ላይ የአንድ ጥቁር ነው ያለው ልዊስ ሃመልተንኖ ነው እንግሊዛዊ ነው ግን የብራዚል ሲቲዘንሽፕ አለ አሪፍ ነው አሪፍ ነው ትንሽ እና ገና ህፃን እያሉ ነው የሚጀምሩት ምናምን በሪሞት እየነዱ ከዛ ካርቲንግ ምናምን ከዛ ፎርሚላዋን ይደርሳሉ እና ግን ህፃን እያሉ እያለ አባቱ ለሶስት ስራ እየሰራ ጥቁር ብቻ ነው ያለው ብዙ ነገር ነው የሚሉት የነበረው ጎማ ከነሱ ከሌሎቹ ቲሞች እየተዋሰ ምናምን ነው እንትን የነበረው እና በጣም ብዙ ነገሮች ሬሲስት ነገሮች ሲሉት ለአባቱ ሄዶ ሲነገሩ አባቱ ምናለው ያንተን መልስህን ዱ ላይክ ማሳየት የምትችለው ኦን ትራክ የምትነዳበት አስፋልቱ ማለት ነው መልስህን በንግግር በመጨቃጨቅ በምናም በምናምን ሳይሆን በአክሽን አሳያቸው እና ፎርሚላዋን ብዙ ነገሮች እንዳሉትም ሆነው ግን አንደኛው የምወድበት ምክንያት እሱ ነው ያሉት በጣም ብዙ ሺ ሰዎች ናቸው ኢንቮልቭ የሚያደርጉት ጋራዡ ላይ አለሙን ነው የሚዞሩት ሳት አፍሪካ አለ ወይ የሬስትራክ አፍሪካንም ጭምር ማለት ይህን ሁሉም ነገር አድርገው ግን በምንም አይነት ተስፋ አይቆርጡም የፈለገ ነገር ቢባሉ ዞሮ ግን ሄደው መኪናቸውን ወይ ያሸንፋሉ ወይ ፖንት ስኮር ያደርጋሉ ምናምን። ሰው ለኛም አትሊስት ለኔም እነዚህ ብዙ ችግሮች አይ ቲንክ ብሪፍ ሊያወርቸዋሉ ካሁን በፊት የዛን ሳምንት ላይ የሆነ ሰው በቃ እንትኑን ምንድነው ታጥቆ ተነስቶ ስራችንን ሊያበላሽ በጣም ብዙ እየጣረ ነበር እና ስራ ፈቶ ስራ ነው ብሎ እውነቴን ነው ምለ ምንም በማያገናኘን እና በጣም ግራ ገብቶኝ ማለት አንድ ችግር ሲያጋጥም ቁጭትልና የሆነ ዘዴ ይፈልጋሉ ምናምትል ግን ይሄኛው ከሌሎቹን ሰዎችን በቃ ማስጠንቀቅ ጀመሩኝ ብዙ ሰው ነው የሚያውቀው በስራሽ ባይሆን በፐርሰናል ላይፍ ይመጣል ይህን ሰው እንድዚህ አርጓል እንድዚህ አርጓል ነው

ስም ነው ሚአዮሮዝ መች ነበር በሁለ አሰባት የሶት ስ0 ድ የኢትዮጵያ ንዳ ግድብ የመጀመሪያው ነ ከዛ በፊት አልተሰራም ከዛ በላ አልተሰራ በቪያር ነበር።

ፕሮግረሱን እና የሚገርም አሁን ሄጄ ሳየው በቃ እንትን ይለኛል ባለፈላስት ዓይማት ሊስት ሄጄ ያየወት ጊዜ ሆነከ የተለየ ፊሊንግ ምክንያቱም ገና ሲጀመር አይቸዋልከዛ ደግሞ በሆነ በሆነ ጊዜ ላይ ጋዜጠኞችን ይዘውን የሄዱ ነበረ ፕሮግረሱን እያየ ነው ነበር እኛም እኔም ብዙ ስለሰራሁኝ ዶክሜንታሪዎች ምናምን እና በቃ ልክ ባለ አሁን እንደዚህ ማሲቭ ሆኖ ሀያ መንጭ ምናም ሳይ አማር አስበዋል ከመጀመሪያው ጀምረን እንደ ኢትዮጵያውያኖች አዳው ባክ ዳይሬክተር ነገሩ ካሜራ የለም ቢሰሙን ነው በደብ እና የካሜራ ባትሪ ቻርጅ ሳያደርግ ቀርጦ ነው ካሜራ ማለት ቻርጅ ረስቶ እሺ ብዙ አልኮ ነው ብዙ ቀረጽን እንዴ አለበለ የሚገርም ኮንቨርሴሽን ነበር ነበር ስለ ፎርሙላ እኔ ምንም ማቆ ታሪክ የለማ ስለ ፎርሙላ ስለ ካሜራ ላይ ማራት አልፈልቁም ምክንያቱም ኤፍዋን ኮሚኒቲን ኢትዮጵያ የሚል ሶሻል ሚዲያ ኤን ኢትዮጵያ አለኛእና እንደውም ወደዚህ የመጣራ ሰው ኢንስታግራም ላይ ነው ትዊቲንግ

ነምድነያንን ትራማ ለማለፍ ብለሽ ነውኢንስአይደለምለነገሩ አንቺን ጥሎች በጣም ድድ ናቸው ወታደር ጆርናሊስት ሰው ፓይለት ና ዶክተር በሚልበት ዘመንእሱ አሁን እንዳልኩ በጣም በማሮሰንድ ነውያደለ አክሲደንት ያለው ለምሳሌ ሁ የ ላይ አንድ የቻይናዊ ሾፌር ጎኒዩ የሚባለው ሾፌር እየነዳ እየሄደ ከትራኩ ላይ እንደዚህ ከአንድ እንደዚህ ሆነ አንድ መኪና እንግዲህ በፍጥነቱ የሚሄዱት እስከ ሶስት መቶ ኪሜርሜርበዛ ነው ነው የሚሄዱት እና በዛ ፍጥነት እንደዚህ ሲነካው መኪናው እንደዚህ ፍሊፕ አርጎ ተገብልጦ እዚ ጋር አንድ እንደዚህ መሸፈኛ አለ እሱም መቶት ከእሱ ዘሎ እንደገና ተገብልጦ እዛ ጋ መሸፈኛው ላይ ሁለተኛ ባሪሩ ላይ መሀል ላይ እንደዚህ ሄደው ገባ ያ የሆነው በዜሮ ነጥብ ዜሮ ሁለት ሰከንድ ውስጥ ነው ዜሮ ነጥብ ዜሮ ሁለት ነው አንድ ሰከንድ አልሞላ አልሞ ነው አንድ ሰከንድ ብዙ በጣም በጣም ፈጣን ናቸው እንደዛ ሆኖ ግን ደና ነኝ ብሎ ወጥተው በሚቀጥለው ሳምንት ይነዳል ይክሌሶወድቅ ደና

ደስ ይሉንና ዝም ዝም ብለን ያ ለዛ ነው ከዛ ከአንቺ አክሲደንት ጋር ሀፕን ካደረጉ ጋር እያገናኝሹ ነው ማለት ነው ኖ አይደለም በምንም አክሲደንቱ ጋር አገናኝቸው አላቅም አሁን እንግዲህ አገናኙ ካልከኝ ልፈላሰፍገናኙ ብት ደስ ነው ሚለ እኮ ትንሽ ልፈላሰፍ ና ሜቢ በቃ ያው እነሱም ተነስተው በየሳምንቱ

ከዛ የእሱ እንግዲህ እስከ 300 ቮል ድረስ በሚሆን ፍጥነት ይሄዳሉ በራወር ከዛ ኳሊፋይንግ የሚባለው ሴሽን ላይ ለምሳሌ በአንድ ደቂቃ ውስጥ ከዚህ ፒያሳ ምናምን የሚደርስ ርቀት በአንድ ደቂቃ ውስጥ እሱን መጨረስ አለበት አንድ ደቂቃ ከ ምናምን ከሆነ ትዝሎ ምድ የምታደረገ እዚ አስረኛ ምና ልትሆን ትችላለበጣም እየዘግየ እናእኔ ማይገባኝ ነገር ግን ለምሳሌ አሁን ብዙ ጊዜ እንደዚህ አይነት ሬሶች ሳይ የሆኑ መኪኖች ከፍል ለፊት ይቆማሉ ከዛ ከኋላ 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 እያሉ ነው ሄዱ እና ሳምታይምስ ፌር አይመስልም እኩል እየተነሳችሁ አይደለም ወይስ አንድ ሁለት እንትና ከአሁን ይሄ ከዚህ ፒያሳ ምናምን ያልኩህ ርቀቱ ኳሊፋይንግ ሴሽን ይባላል ጥሎ ማለፊያ ጥሩ ታይም ያሉ ከፊት ይሆናሉ ጥሩ ፋስትስ ታይም ለምሳሌ በአንድ ደቂቃ ውስጥ እንዳልቁ አንድ ደቂቃ ከ13 ወይ ከ ምናምን ሊሆን ይችላል ወይ ሊሆን ይችላል እሱን ያስቆጠረው አንደኛ ይሆናል ለምሳሌ አንተ አንድ ከሀያ እኔ አንድ ከሀያ አንድ ካስቆጠር ከዛ ዳግም አንድ ከሀያ ሁለት ካስቆጠረ በየ አስቆጠር ነው ሰዓት ፎርሚላ ለየት የሚያደርገው ስፖርት የሆነ የሰው እጅ ኢንቮልቭ ምናምን አያደርግም ሁሉም ነገር በታይም ነው ኮምፒውተር ታይሙ አለ ቴክኖሎጂ በጣም ትን ስላል አድቫንስድ ስለሆነ የፎርሚላ እያንዳንዷ ነገር በታይም ነው እያ አንተ ራሱ ታየዋለህ እንደ ቪወር ማለት ነው እንዲህአንድ ስፖርት ላይ ሜንሽ ላይ ስቱፒድ ተብሎ ለምሳሌ አሁን ለመሰለሽ እንደዚ ያልኩት አሁን ከኋላ ያሉ ሰዎች ሃ ኖ ቻንስ ለምሳሌ ቆይ ከኋላ የምትሆንበት ምክንያት ታይም ብዙ ምንድነው ፈጣን ስለሆንክ ብቻ አደለም ለምሳሌ እኔ በዚህ ሳምንት ኤንጂን ተበላሸብኝ ልበል ለሚቀጥለው ሳምንት ኤንጂን መቀየር ይችላሉ ሁሉም እዛ ላይ ያሉት ሀያዎቹም ሾፌሮች በአመት ውስጥ ሁለት መቀየር ይችላሉ ግን ልክ ኤንጂንህን ስትቀይር ፔናሊቲ ይባልና ወደኋላ ትሄዳለንጂን ከመጨረሻ ልትጀምር ትችላለ ከመቀየሪያው ልትቀይር ትችላለ ምናምንያሰውያ ጀምሮ ከአስራአራትና ከአስራ አምስት መጥተው አንደኛ የሚወጣሉ የሚያሸንፉ ሾፌሮች አሉ ያው ድራይቨር ሾፌር አሉ እና ግሪዱ ላይ ያለህበት አይደለም የሚወስ ነው አንደኛ ሆነህ ለምሳሌ ልክ እንትኑ መንዳት ልክ ሲጀመር ማለት ነው አንደኛ ሆነህ ከኋላ እና ከሶስት ያሉት ሰዎች ሊቀድሙ ይችላሉ ነውአነዳደየመኪና አይነት ማለት ነው ግን አንደኛ ላይ ያሉ አድቫንቴጅ አለው የለው አባንስ ስጠኝ ብሎ እንደመጀመር እ አይደለም አንተ አንደኛ ላይ ስላለ ለምሳሌ ነዳህ እንበል ወደ አራት መቶ ኪሎ ሜትር ነው ብለናል ሰባ ምናምን ዙሪያ ምናምን መዞር በዛ መሀል ላይ ጎማ መቀየር አለብህ ጎማ ጎማ መቀየር አለብህ ያልፎሃል ከዛ ከፊት ለፊት ያለው ምንድ የሚባለው የመኪና ከፊት ያለው እሱ መኪና አደጋ ከተጋጨ ግድግዳ ጋር ከሌላ መኪና ጋር ከተጋጨ እሱ ይቀየርልሃል እና መቀየር የሚችሉ ነገሮች አሉ እዛው ላይ እሱም በምታደረግበት ሰዓት አንደኛ የወጣው ሰውዬ ኋላ ልትወጣት ትችላለ እንትኑ ሬሱ ተጀምሮ እስኪያልቅ ድረስ አንተ የትኛውም ላይሆን ዛው አንደኛውም ላይሁን ሀያኛውም ሁን የማሸንፍንትነ ሬሱ የራሰ ነው የሹፌሮቹ ብቻ ሲሆን ከሹፌሮቹ ጋራጁን በየሚሄዱበት አገር አለም ላይ ነው የሚዞሩት በሚሄዱበት ሀገር በየሳምንቱ ጋራጁ ይሰራል ኳሱን እንትኑ ጎማውን የሚቀይሩት ሰዎች ወደ ሀያ ይሆናሉ በጣም ፈጣን ናቸው ነጥብ ሁለት ሰከንድ ነው ፋስተርስቱስክስላይአንድ ነጥብ ሁለት ተገጥሞ አልቆ መኪናው ነጥብ ሰከንድ ነው

ከዛ እሱ ሶስተኛ ከሆነ የእኔና ያንተን እንትን ለማድረግ የኔን አንደኛነት ወይ ያንተን ለማሳለፍ ምና የሚባሉ እንደዚህ የቲም ወርኮች አሉት ከዛ ተጨማሪ ሬዲዮ እየነዱ በሬዲዮ ይነጋገራሉ ከዛ በኋላ አደጋ ሊደርስ ይችላል መሀል ላይ ከዛ ሴፍቲ ካር የሚባላል መኪኖቹን ቀስ ብለው እንዲነዱ እየመራቸው መሄድ ከፊት ከፊት ይገባል ከዛ እሱን እየተከተልክ ክትሄዳለ የሎ ፍላግ ሬድ ፍላግ ምና ብዙ ቴክኒክ እንትኖች አሉት እና ግን ያ ሁሉ ከአንደኛ እስከ ሀያኛ ያለው ሰው ግን ሁሉም ኢኩሊ እንትን አለው የማሸንፍ ባይዋጥልኝም ሆንግዲህ አራ0 ኪሎ ሜትር ከሆነ የምትሄደው እዚህ ጋር ያለው መቶ ሜትር ምን ያህል ኢፌክቲቭ ነው ላይክ ዩር ጋ ለምሳሌ አሁን ሶስት አይነት ምናምን አይነት ጎማ አለ ለምሳሌ ሶፍት ሚዲየም እና ሃርድ ማለት ነው በሃርድ ከጀመርክ እንትኑ እስኪሞቅ ድረስ ጎማ እስኪሞቅ ድረስ ምናምን ትንሽ ጊዜ ይፈጫል ግን ብዙ ያስኬዳሃል ከዛ የምትቀይረው ጎማ ይወስነዋል በሶፍት ልጀምር ካልክ ቶሎ መቀየር አለብህ በሚዲየም ልጀምር ካልክ ጥሩ እንትን አለው ርቀት የሚያሳየ ያስኬድሃልም ጥሩ ግሪፕም አለው እነዚህ እነዚህ ስትራቴጂዎች አሉ ሁለተኛ ግዴታ ነው ጎማ መቀየር ስትራቴጂ አንድ ማቆም አንድ የማቆም ሁለት ማቆም ሶስት ማቆም የሚለው ይለያያል እንጂ ጎማ መቀየር ግዴታ ነው ምክንያቱም ሴፍቲ ሹ ስላለሁ ጎማውም ያልቃል ብዙ እና እነዚህ እነዚህ ሁሉ ያ ብቻ ለሌሎችም ቲሞችም ልክ አሁን ያንተን በሀርድ ጀምረ እኔ በሚዲየም ላይ ከሆንኩኝ የኔ ቲሞቻችን የኔም ያንተም ቲሞች ኦኬ እሷ ሚዲየም ላይ ነው ያለችው ፐርፎርማንሱ እንደዚህ ነው እሱ ሀርድ ላይ ነው ያለው ፐርፎርማንሱ እንዲህ ነው ምናም የተባል ስትራቴጂ እየተቀባበልቅም አየር ላይ የሚቀይራሉ ስትራቴጂ ሶ ባክ ቱ ማይ አክሲደንት ይህን ሉ እያወራን እያሰኩበት ነበረ ዘሴም ታይም ላገናኝል ሶ ቅድም ስልህ እንደነበረው ላይክ ጊዜን የማይበት መልኩ ከዚ ተጨማሪ ርጀንሲ የሚባለው ነገር ላይክ ነገሮችን

እነሱ ሾፌሮቹ ተረጋግተው እንደዛ ሆነ እየተሯሯጡ እስከ መቶ ድረስ ማይልስ በራወር እየነዱ ግን ኢንጂነር ጆሮ ላይ ሾፌሮቹን የሚያወራው ኢንጂነር ኦኬ ሶ ከፊትህ እንደዚህ እንደዚህ በዚህ ርቀት ላይ ነው ያለው ከዛ ይሄዳሉ ከፊትህ በዚህ በዚህ ቦታ ላይ ለምሳሌ አሁን ከዚህ ኮምቦልቻ ነው ብለናል ሬት ሌትስ ለገጣፎ አካባቢ ቢጫ ባንዲራ የተው ነው እና ቀስ በል ምናምን እንዲ ረጋ ብሎ ነው የሚያወራ እና ልክ የሆነ ጥሩ ነገር ስታደረግ ደግሞ ጎበዝ ጥሩ አደረግ አንተዚ ያል ረጋ ብሎ ነው የሚያወራ እና ኤርጀንሲ እንዳለ ሆኖ ግን አደ ሴም ታይም ደግሞ ስ ንደርስታንድ እያንዳንዱን የምታደረገውን ነገር ታቃለን እና እነዚህ ሁለት ነገሮች አይ ቲንክ ከአክሲደንቴም ጋር ካለኝ የፎርሚላዋን ኢንትረስትም ጋር ተመሳሳይ የሆነው ይመስለኛል አሁን ዋይ ፎርሙላ ዋን ዶ እንትኖች ለምሳሌ ሞተር ጂፒ አለ ሴም ስፖርትስ ትዝ ፔናክል በቃ ማለት አሁን ሞቶ ጂፒ እንዳለ ሆኖ የራሱም የራሳቸው አሁን አያለው እኮ ፎርሚላ አሁን ፎርሚላ ዋን ስፐሲፊክ አይሆን ሊሆነ እንጂ ፎርሚላ ቱ ፎርሚላ ትሪ ኢ የሚባላል ካርቲንግ አለ ልጆች ሆነው የሚጀምሩት ከካርቲንግ ፎርሙላ ቱ እና ፎርሙላ ት ይገባሉ ላይ የሚነዱት ልጆች

ግን የሆነ ኖርማል ላይ ሲመጡ ከዛ ስሎ አይሆንባቸው ከዛ ከተማ ውስጥ እየነዳ ወደ ቤት ስትሄድ ተጨናንቆ አሁን እሱ ነው በጣም ስሎ ይሆንባቸዋል ኦፍኮርስ ከቤተሰቦቻቸው ጋር ምናምን መንዳት አሁን ለምሳሌ ልዊስ የሚባለው ብቸኛ ጥቁር እሱ አሁን ሰባት ቻምፒንሽፕ ሰባት በልቷል አሸንፋል ብዙ ኢትዮጵያያኖች እንደሁም የሚያውቁት ሌላ ሾፌር አለ ማይክል ሹማክር አታጣቀም ብዙ ኢትዮጵያያኖች ማይክል ሹማክርን ያውቁታል እና ማይክል ሹማከር እና አመልተን ናቸው ሰባት ጊዜ ሻምፒንሽፕ ሆ አሁን እሱ መንገድ ላይ መንዳት አይወድም ቢካ ዚ ነው ምናምን ምናምን ግና ሌሎቹ ደግሞ ከቤተሰቦቻቸው ጋር ቀስ ብለው ይሄ ነው ክፍለ ሀገራቸው ምናምን እየሄዱ መንዳት ሆና የሚወዱ ደግሞ አሉ ቀስ ብለው የሚያዝናናቸው አሉ ምናምን እንደ ራሳቸው እንደ ራሳቸው ፐርሶናሊቲ ነው አሁን ማክስ ቨስታፕን የሚባላል ደች ድራይቨር የዚህ ዓመት ና የባለፈው ዓመት ሻምፒየን አሁን እሱ ለምሳሌ በአስራ ሰባት ዓመቱ ሱፐር ላይሰንስ ተሰጡት በፎርሚላዋን ይነዳ ነበረ ኖርማል ድራይቨር ላይሰንስ ሳይኖረው ማለት ነው ምክንያቱም አስራ ስምንት ዓመት መምላት አለ ከዛ ኮ ናተፈተ ሊሉት ነው ያ ላይክ ፕሮፐርሊ ፕሮሰሱን ሄዶ ነው ላይሰንስ ያወጣው እንትን ላይ ፎርሙላ ዋን ሆነ የአመት የአንድ ዓመት ኢቨንት ነው አደለ ሙሉ ሲዝን ነው ሀያ ምናምን ሬሶች ናቸው የአሁኑ አመት ሀያ ሶስት ይሆናል አንዱን ሬስ ስታሸንፊየተለያየ ከተማ ነው የሚገሄየተለያዩ እንትኖች ናቸው ዩሮፕ ዣ አሜሪካ መንገዶችም ፓተር ናቸው የተለያየ ነው አንዳንዶቹ ለፎርሚላ ተብሎ ለራሱ ተብሎ የተሰራ ትራክ አለ አንዳንዶቹ ደግሞ ላይክ ለምሳሌ እንደ አዘርባጃን ያሉት ኖርማሊ መኪና የሚደዱበት መንገድ ለፎርሙላዋ ሞናኮ አዘርባጃን ሲሆን ግን ሲሆንንድ የአዘርባጃን እንትን አስፋልታቸው ይታጠር ና ሬስ አለ ዊኬንድ ተብሎእኛ ጋር መጀመር አለበት በጣም ስ ማይ ድሪም ማለት ቦሌ ሆነ ከመገናኛ ቦታ ምን እንዲዞርክማኒስ ማይ ድሪም ኦነስ አይ አይሽ ለዛ ነው አሁን ኤፍዋን ኮሚኒቲን የፎርሚላዋን ኢትዮጵያ ውስጥ ከምታስበው በላይ አሉ ብዙ ኢትዮጵያውያኖች ፎርሚላዋን የሚወዱ የሚያዩ ማለት ነው እንደኔ ኦብሰስ ዳድርገው ሆነው ምናምን እኔንም አሁን በደንብ የከተበኝ ንጉሱ ነው ለምሳሌ ንጉሱ እሱ አሁን አላቅም እኔ ሆነስሊ እኔም አንቺ ዩሮ ጤነኛነት የሆነ አይደለም ትንሽ ይለኛል ግን እሱም ደግሞ ያው ኢንጂኒሪም ስለሆነ በደንብ ቴክኖሎጂ በደንብ እና እኔ ራሱ በቃ ያሁን የመኪናዎቹ አሰራራቸው የሚወጣበት ስትራክቸሩን ምናም ኖርማሊ ያለውን ነገር ስታየው ፋንክሽኑን ምናም በጣም ነው የሚገርሙ የቴክኖሎጂ አስፔክት ራሱ ማለት ነው Everything, everything works and yeah እንትን ማለት አለበት እና አሁን ያው ከምታደርገው በተጨማሪ ሌላ በጣም የምወደው ነገር የፎርሚላን ኢዝ አንድ ሰው አንድ ሰው ስራውን አልሰራም ማለት ብዙ ነገር ይበላሻል እና ቲም ወርክ በደንብ ነው አስብ ውስጥ ወደ በአጠቃላይ የአንድ ቲም ቢያንስ እስከ ስድስት እስከ ስምንት ሺ ሰራተኛ አለው አንድ ቲምሴዲስ ኤፍዋን ቲሙ አሁን የመርሴዲስ እንትን የመርሴዲስ ኤፍዋን ፔትሮነስ ኤፍዋን ቲም የእነሱ ሃርቫርድ ቢዝነስ ዩኒቨርሲቲ ይሰጣል እንደ ኮርስ የነሱ ማለት ነው በጣም ብዙ ሺህ ህዝብ ነው ያለው የተለያየ ባክግራውንድ ያለው ሰው ነው ያለው አለ ነው ፋክተሪ አለ ጋራዦቹ አሉ መኪና ጎማ የሚቀይሩት አልቆ የሬስ ቀን ውድድር ባለበት ቀን መኪና ጎማ የሚቀይሩ ልክ መታይ ጎማ ልታስቀይር ቆም ስትል ሀያ ሰው ነው የሚከብ ኦልሞስት ሀያ ሰው ነው ያሉየዚህ ሀገር ጎሚሽታዎች ጎማ ይበሳሉ አራቱ ነው እና ቲም ኢንጆይ ከማድረግ በተጨማሪ የሰዎቹ ምናምን ያላቸው ታለንታቸው ምናምን በተጨማሪ ኢንስፓየሪንግ አሁን እነሱ ስታያቸው በጣም ብዙ ሚሊዮን ነው የሚከፈላቸው ምናምን በጣም በአለም ላይ ያሉ ከሚባሉ ሀብታሞች ውስጥ ናቸው ግን የመጡበት ሁኔታ ግን ስታይ ታሪካቸውን ስትሰማ ባ የሚበሉት የሌላቸው ለካርቲንግ መኪና ጎማ ምናምን የሌላቸው ቤተሰቦቻቸው ሁለት ሶስት ስራ እየሰሩ በስንት በቃ ልጆቹን መኪና ውስጥ አስገብተው እንትን እንዲሉ ማለት ነው ማለት ፐርሰናል ስቶሪያቸው እዛ እንትናቸው ላይ ላይክ ቢያንስ ሁለት ሶስት አራት ሊሆን ይችላል በዛ ከተባለ ያልተሰቃየ ሾፌሮቹ ብቻ ሳይሆኑ የሾፌሮቹ ላይክ ቲም ፕሪንሲፕል ይባላል ነው የሚባሉት እንደ ኮች አላደለ ቲም ፕሪንሲፕሎቹ ኮች ቢኖርም ለፎርሚላዋኖች ማሰልጣኝ ቢኖርም ግን ቲም ፕሪንስፕል የሚባለው አሉ ላይክ ኦቨርሲ የሚያደረጉ እንደ ማኔጀር በላቸው እና የእነሱ ራሱ ታሪክ ይገርመሃል በቃ ቁጭ ብለ ስትሰማ የእያንዳንዱ ሾፌር ታሪክ ማለት ስፖርቱ ብቻ ሲሆን ሪስፖርቱ ራሱ በጣም ነው እንትን የሚለው ማለት ብዙ ነገር አለው ስክሪንህ ላይ እያየህ የምታየው ነገር አለ በቃ ቴክኖሎጂ መኪና እንዴት ነው የሚሰራው ምናምን እሱን ነገር ታየዋለ ከዛ በኋላ ስፖርቲንግ ሬጉሌሽኑ በጣም ብዙ ፔጅ ነው ለምሳሌ እሱን አሁን ቁጭ ስፖርቱን ምናምን ህጎቹና ደንቦቹም ማለት ነው ከዛ በኋላ የሰዎቹ የነሱ የራሳቸው የልጆቹ የመጡበት ታሪክ ምናምን ስታይ ደግሞ ምንም ኤክስፔክት አታደርጎም በቃ አሁን አንቺ ትነጃለችመኪና ትነጃለ አልነዳ ትፈልጊያለች ምን ማተጁ ነው ታደስከው መኪና መኪናውን ሳይሆን ልዩ ሀበ ላይሰንስ አለም

ኦሪ ሮ ሚዚየአፍሪካዊ እንደሆነ ግን በቃ ሪሰርች እናንተም ተመልካቾቻችሁም ብትሰሩት ጥሩ ነውሮ ሚዚ ያ ምን ልቀጠል ማለት የምትፈልጊ ነገርለከሌለጨርሰናስለዚህ ብዙ ነገሮች መጨረሻ ላይ ለማለት ብዙ ነገሮች የምናቃቸው ነገሮች እኛ የምንወዳቸው ነገሮች ከሆሊውድ ከተለያየ ኦርጋናይዝንትኖች ከአገሮች ምናምን ሆኖ የምንወዳቸውና ያየናቸው የልመድናቸው የመጡ ነገሮች አሉ እነሱን የኦሪጂን ግዴታ የነሱ ብቻ አይደሉም የሆሊዉድ ቦሊውድ ሊዉድ ምናምን የነሱ ብቻ ሚን የሆሊዉድ ወይ የሌሎቹ የነሱ ብቻ አይደለም የኢትዮጵያውያን የአፍሪካውያን ታሪክ ነው ከሁሉም በፊት የሰው ልጅ መገኛ የታሪኮች ብዙ ሺህ አመታት ታሪኮች ያለን ኮንቲነንት አጉርነን እና ብዙ ታሪኮች አሉ ብዙ ነገር ማየት በያለን ኢንተረስት ፖለቲካም ከሆነ ሳይንስም ከሆነ ፋንተሲ ከሆነ ግጥም ጽሁፍ ፊልም ሙዚቃ ሚቶሎጂ ማንኛውም አይነት ሁሉም ማለት ብታዩት በጣም ደስ የሚል ፋሲኔቲንግ የሆኑ ስቶሪዎች አሉ በጣም ኢንትረስቲንግ የሆኑ የሚወም እኔ አትሊስት የምወዳቸው እና እነሱን ቢያዩቸው ብዙ በጣም ደሳስ የሚሉ ታሪኮች አሉ እና ስለ አፍሪካ ያንነት ስለማንነታችን ስለ ብናይ ብንማር ብናጠና አሪፍ እኛ ራሳችን ማንነታችን የምንወድበት አይነት ጀርኒ ይሆናል ጥቁርነህ ነ ኮሎናይዝ ተደርገሃል ደሃነ ምናምን እየተባልክ ኖር ሰው አሁን ላይ መጠህ ነው እንደዚህ አይደለሁም ማለት ያ የምትሄድበት ጀርኒ የምትወስደው ስቴፖቹ የምታያቸው የምትሄደው ያ ሁሉ መንገድ ዮርሰልፍ ላቭ ሪዲስካቨር የምታደርግበት ማንነትህንም የምታይበት ማጠናከሪያ የስ ጀርኒ ፎር ሃቪንግ ሚ ስለመጣሽኝ እኛም እናመሰግናለን። አመሰግናለሁ በጣም አክብራችሁ ስለጋበዛችሁኝ አክብራችሁ የአንቺ አልተከበርሽ እንዲሁም እኛን እኛን እንትን ብለሽ ስለመጣሽ እናመሰግናለን በጣም እናመሰግናለን በቀጣይ ደግሞ እንደምንገናኝ

He yam